የቀጥታ የሬዲዮ ስርጭት ከ2 ፒኤም እስከ 4 ፒኤም ከዳንኤል ስፔክትረም ስቱዲዮ በሬዲዮ ሬጀንት ላይ ታገኙናላችሁ። ቻናላችንን ሰብስክራይብ አድርጉና ዝግጅቶቻችንን አድምጡ። አዲስ ቅኝት የሚዲያ አገልግሎት ለሁሉም ሀገር የጋራ ነው። አብረንና ፍቅረት ነው። እባክህ በፍቅር ያዘው ተስማምተን የማይዘልቅ አምባጓሮ ትተን ስትኖርኩ በኋላ በሀገር ቀልድ የለም ወግ አስሪበትና የሚበጅ ነገር አድርጊ ተጠንቀቂ ከማይሆን ሀሳብ ተጠበቂ ይልቅ በአንድነት ተስማምተን እንያያዝና ሁሉ ጨዋታ አናርገው ቀልደን በከንቱ ያለፍ ይሻላል ፍቅር ቢደረጅ ኧረ ተይ ለሁሉም ሀገር የጋራ ነው። አብረን ብናስብበት ነው። እባክህ በፍቅር ያዘው ተስማምተን የማይዘልቅ አምባጓሮ ትተን ዘለቄታም የለው አያምርም የማይጠቅ ሀሳብ ቀርብሽ የማይሆን አይሆንም ልንገርሽ ከተንኮል ቀን ያስፈልግሽ ይኸው ነው የሚያሳልቅሽ የሚሆን ይሆናል ብትሰሙ ልባችን ከጸና በፍቅር ስለዚህ አስቢበት በጣም በተንኮል መለያየት ይቅር በሰላም ከመኖር በስተቀር ኧረ ተይ ለሁሉም ሀገር የጋራ ነው። አብረን ብናስብበት ነው። እባክህ በፍቅር ያዘው ተስማምተን የማይዘልቅ አምባጓሮ ትተን የዓለም ሰላም መለኬቱ ፍቅር ስለሆነ በምድር ሁሉንም ለእኛ ብለን ይዘን ተባብረን እንኑር ባንድ ላይ ነገርኩሽ ከእንግዲህ ትሳትበይ በቅንነት እንተሳሰብ ይሻለናል ዘለቄታው ኧረ ተይ አይሆንም ብያለሁ አያስፈልገንም ማታው እስከዚህ ድረስ ነው ጨዋታው። በደቦ የማሰብ ጣጣዎች በሚል ከማህበራዊ ገጽ ላይ ሲመላለስ ያገኘነውን ባስቀድም ሊከሰቱ ለሚችሉ አሉታዊ ነገሮች እውር መሆን፣ ምርጥ ሀሳቦች ያላቸውን ሰዎች አለመስማት፣ የመፍጠር አቅምን ማሳጣት፣ አሉታዊ ውጤቶች ላይ ለመነጋገር ተነሳሽነት ማጣት፣ ጠቃሚ መረጃዎችን ችላ ማለት፣ ቡድኑ የማያውቀውን ለማወቅ አለመፈለግ፣ ያለምንም ማቅማማትና ጥያቄ ለመሪው ታማኝ መሆን፣ ለቡድኑ ውሳኔዎች ከመጠን በላይ የሆነ እምነት መኖር፣ ለአዳዲስ ሀሳቦችና መረጃዎች ተገዳዳሪ መሆን ይላል። ሰሞኑን በማህበራዊ ሚዲያ ሲሸጋገር ያገኘነው ነው። አዎ እንግዲህ ዘመናችን በአብዛኛው ቡድነኝነትና በደቦ የማሰብ በደቦ ነገሮችን በጅምላ የመፈጸም ሁኔታ የተበራከተበት ዘመን ነው። ግለሰቦች አእምሯቸውን፣ አስተውሎታቸውን፣ ኢማጂኔሽናቸውን ወይም ምናባቸውን እንዳይጠቀሙ ብዙ ተጽዕኖ የሚደረግበት ዘመን ላይ ነን ያለ ነው። ስለዚህ ከዚህ የቡድነኝነትና የደቦ ስሜት እንዴት ማምለጥ እንችላለን የሚለው ጉዳይ ላይ እንግዲህ ፈላስፎች፣ የስነ ልቦና ባለሙያዎች፣ ጸሐፊዎች ይከራከራሉ፣ ይነጋገራሉ። ስለዚህ የተነሱት ነጥቦች አይ ቲንክ ጠቃሚ ይመስሉኛል። ሶሲ ለዕለት ተዕለት ህይወታችን በደቦ ከማሰብ ነገሮችን በጅምላ ከመፈጸም ለምን ይሄ ይሆናል፣ ለምን ይሄ አይሆንም፣ ማድረግ አለብኝ ወይ፣ ሌላው ስላደረገው ዝም ብዬ በጅምላ ሆ ብዬ ማድረግ አለብኝ ወይ፣ ቆሜ ማሰብ የለብኝም ወይ፣ ሪዝን አውት ማድረግ የለብኝም ወይ የሚለው ጥያቄ የዘመናችን
አስፈላጊ ጥያቄ ነው ብለን እናስባለን። መቼም ደግነት ስሙ ትንሽ ነው። ለአንዳንድ ደግ ሰዎች ደግ ሲያደርጉ የምናያቸው ሰዎች አሉ። ሰሞኑን በዚሁ በካናዳ ኩላሊታቸውን ጉበታቸውን የሚያካፍሉ ሰዎች አይተናል፣ ሰምተናል። እኔ በግማሽ መኖር ከቻልኩኝ ሌላው የኔን ግማሽ ወስዶ ይኑር ብለው የወሰኑ ለእነዚህ ሰዎች ደግነት ስሙ ትንሽ ነው። በሌላ በኩል ደግሞ ወደኛ ሀገር መለስ ስንል ህገወጥ ቤቶች ናቸው ተብሎ ቤታቸው ፈርሶባቸው ከነ ልጆቻቸው ጎዳና የወደቁትን የኢትዮጵያ መንግስት ከህገወጥ ድሃ ወደ ህጋዊ ድሃ አሸጋግረናቸዋል ብሏል። ለዚህኛውስ ምን ስም እንሰጠው ይሆን? ይሄ ነው ጥያቄው። ለምን ብሎ የሚጠይቅ ማህበረሰብ ያስፈልጋል። ለምን ብለን ስንጠይቅ የምናገኘው መልስ እንዲህ አይነት እንኳን ቢሆን ከህጋዊ ድሃ ከህገወጥ ድሃ ወደ ህጋዊ ድሃ አሸጋገርናችሁ ተብሎ ወንጀል ጥፋት ጀስቲፋይ የሚደረግበት ሁኔታ ውስጥ ብንሆን እንኳን ለምን ብለን መጠየቅ ያስፈልጋል። የተከበራችሁ በመላው ዓለም የምትገኙ አድማጭ ተመልካቾቻችን እንደምን ሰንብታችኋል? ይህ አዲስ ቅኝት የሚዲያ አገልግሎት ነው። በቀጥታ የሬዲዮ ስርጭት ከዳንኤል ስፔክትረም ስቱዲዮ በሬዲዮ ሬጀንት ላይ ገዛኸኝ መኮንንና ሶስና አሸናፊ ለሚቀጥሉት 2 ሰዓታት አብረናችሁ እንቆያለን። ዛሬ እንግዲህ ሰሞኑን ቶሮንቶ ከታፈነችበት ጭስ ፈታ ብላ አየሯም ትንሽ ሞቅ ብሎ የነበረውም ዝናብ ጋብ ብሎ ብራ ሆኗል። እኛም ደግሞ ሞቅ ደመቅ የሚያደርጉ የሚያዝናኑ መረጃ የሚሰጡ ዝግጅቶችን ከሀገር ቤትም ከዚሁ ከካናዳም አጠናቅረን ወደ እናንተ መጥተናል። እናንተ ከኛ የሚጠበቀው ከእናንተ ፌስቡካችሁን፣ ዩቲዩባችሁን በሬዲዮ ደግሞ በቀጥታ ማዳመጥ ከፈለጋችሁ በአይሃርት ሬዲዮ እና በሬጀንት ሬዲዮ ላይ በቀጥታ ጆሮአችሁን ደግናችሁ እንድታዳምጡን እንጋብዛለን። ላይክ ሼር ማድረግና ሰብስክራይብ ማድረግ ደግሞ የዘወትር ትብብራችሁ እንደሚሆን ተስፋ እናደርጋለን። እንግዲህ በቅድሚያ ሶሲ ምንድነው ያሉን ዛሬ? ዕለታዊ ዜናዎችንም ይዘናል፣ ዕለቱ በታሪክ ውስጥም ይዘናል። ቀደም ሲል እንደተናገርነው እንግዶች አሉን። የፈንድቃ መስራችና እንዲሁም ደግሞ የእግረ መንገድ የጠፉ መጽሐፍቶች ኤግዚቢሽን አዘጋጁን ኤልያስን እንዲሁም ከዚህ ደግሞ ከቶሮንቶ ሆዳን በጋዜጠኞች ላይ የሚሰራ ድርጅት ተወካይ ነች። እሷን ጋብዘናል። እንግዲህ የተለያዩ የሚገርሙ ዜናዎች እጃችን ላይ አሉ። ከኛ ጋር አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። የምትችሉ ከሆነ በዩቲዩብ ቻናላችን ላይ ገብታችሁ ብታዩ፣ ላይክ ብታደርጉ፣ ኮሜንት ብዙ ጊዜ አስተያየት የሚደርሱን ኮሜንት ማድረግ አልቻልንም ነው የሚሉት። ግን እዛ ጋር ላይቭ ከምትለው አጎን ኮሜንት መስጫ ላይቭ ቻት የምትል አለች። እሱ ጋር ገብታችሁ ሀሳባችሁን ብትገልጹልን ደስ ይለናል። ሰሞኑን ከመጡ ስደተኞች ጋር በተያያዘ የካናዳ መንግስት ያወጣው መግለጫ አለ። እሱንም ይዘናልና አብራችሁን ከኛ ጋር እንድትሆኑ ነው በአክብሮት የምንጋብዛችሁ። እንግዲህ ወደ መጀመሪያው ዜና እንለፍ አይደለም? ዓለም እንዴት ሰነበተች እስቲ እንጠይቃት። ሰላም ጤና ነች ሆይ ከፋት ሆይ ደስ አላት? ማነው ከልጆቿ በጎ የሚመኝላት? ከስቃይ እንድድን ዓለም የሁሉና በአራቱ ማዕዘን ከጽንፍ እስከ ጽንፉ ጠቢባን በጥበብ ሰነፍን በእንቅልፉ የሚጋልብባት ዓለም ሰፊቷ እንዴት ሰነበተች አለ ወይ ሕይወቷ? ወደ መጀመሪያው ዜና ስናልፍ የካናዳና የሩሲያ ፍጥጫ ነው። ሩሲያ ትላንት ባወጣችው መግለጫ የሩሲያና የካናዳ ግንኙነት ሊያበቃለት መቃረቡን ገልጻለች። ለምን
ነገሩ እንዲህ ነው። ከአለፈው ዓመት ፌብራሪ 2022 ጀምሮ አንድ ግዙፍ አንቶኖቭ የሩሲያ አውሮፕላን በቶሮንቶ ፒርሰን ኢንተርናሽናል ኤርፖርት ውስጥ ቆሟል። ይህ አንቶኖቭ ኤኤን 124 የተሰኘው አውሮፕላን ቮልጋ ዴምፐር በተሰኘ የሩሲያ ካምፓኒ ንብረት ሲሆን ይህ ድርጅት በካናዳ ማዕቀብ ከተጣለባቸውና ከዩክሬን ጦርነት በኋላ በካናዳ እንዳይሰሩ ከታገዱ የንግድ ተቋማት መካከል ነው እና ካናዳ አውሮፕላኑን ምን ልታደርገው ነው? ሩሲያ ግልጽ ዝርፊያና ስርቆት ተፈጽሞብኛል ማለቷ ምን ውጤት ያስከትላል? ሶሲ እንግዲህ የዩክሬን ጦርነት ከፈነዳ ካለፈው 1 ዓመት በላይ ጀምሮ በምዕራባውያን እና በምስራቃውያን በምንላቸው ሀገራት መካከል ወይም ተፎካካሪ ሀገራት መካከል ያለው ውጥረት፣ ፖለቲካዊ ውጥረት፣ የመሳሪያ እሽቅድምድም በከፍተኛ ደረጃ ተስፋፍቷል፣ አድጓል እና እንደምታውቂው መጀመሪያ ምዕራባውያን ካናዳን ጨምሮ የወሰዱት እርምጃ ዩክሬን ከተወረረች በኋላ እና ሩሲያ ጥቃት ከጀመረች በኋላ በካናዳም በአሜሪካም ስራ ላይ ያሉ የሩሲያ እና ትውልደ ሩሲያዊ ካምፓኒዎችን ማገድ፣ ንብረታቸውን ሀብታቸውን ፍሪዝ እንዲሆንና ገንዘባቸው እንዳይንቀሳቀስ ማድረግ ነው። በዛ ውሳኔ መሰረት በፓርላማ የጸደቀ ውሳኔ ነው። በዛ ውሳኔ መሰረት ነው ይሄ አንቶኖቭ 124 የሚባለው ግዙፍ ዕቃ ጫኝ አውሮፕላን የሩሲያ ካምፓኒ የሆነ ንብረት ነው ቶሮንቶ ኤርፖርት ፒርሰን ኤርፖርት ውስጥ ተይዞ ያለው። የካናዳ መንግስት ሰሞኑን ያወጣው ውሳኔ ምንድን ነው? ይህንን አውሮፕላን ሸጠን ገንዘቡን ለዩክሬን ማቋቋሚያ ለዩክሬናውያን ለሚያስፈልገው ድጋፍ እናውለዋለን የሚል ውሳኔ አሳልፏል። ይሄ ራሱ ጣጣ ያመጣል እኮ። ለዛም ነው የሩሲያ መንግስት እንግዲህ ይህንን መግለጫ ያወጣው ማለት ነው። ይህንን አውሮፕላን መሸጥ ወይም መለወጥ ወይም በሌላ መንገድ ጥቅም ላይ ለማዋል መሞከር ቀጥተኛ ዝርፊያና ነገር ፍለጋ ስለሆነ ከካናዳ ጋር ያለን ዲፕሎማቲክ ግንኙነት የሚያከትምበት ደረጃ ላይ እንደርሳለን ያሉት። ከዛ በኋላ ተከትሎ ደግሞ እንግዲህ ሌሎች ኮንሲኩዌንሶች ሊመጡ ይችላሉ። በሀገራቱ መካከል ያለው ቢረግብም ስቲል ዲፕሎማቲክ ግንኙነቱ እንዳለ ነው እና ይሄ ዲፕሎማቲክ ግንኙነት ከተቆረጠ በዩክሬን ጦርነት ላይ የሚኖረው ኢምፕሊኬሽን ይኖራል። ምናልባትም አሁን በቋፍ ያለው ወደ 3ኛ ዓለም ጦርነት እንዳይሸጋገር ዓለም በጥንቃቄ ነው ጉዳይ ተይዞ ያለው እና ይሄ ነገር ወደዛ ሊያመራ የሚችልበት ሁኔታም ሊከሰት ይችላል የሚል ስጋት በሁሉም ዘንድ አስከትሏል። እንግዲህ ካናዳ ምናልባት ይህንን ውሳኔዋን ቀልብሳ አውሮፕላኑን ተመላሽ ታደርጋለች ወይስ ደግሞ መሸጥ የሚለውን ሀሳቧን ትቀይራለች? ከሩሲያ መግለጫ በኋላ ከካናዳ መንግስት የተሰማ ነገር የለም። ዞሮ ዞሮ ይህንን እንግዲህ እንደሰማን እናደርሳቸው። ሌላው የካናዳ የህዝብ ደህንነት ሚኒስትር ማርኮ ሜንዴቼኑ ለምን ስልጣን እንዲለቁ ተጠየቀ ነው። እንግዲህ ይሄ ባለፈው ማርች ወር አንድ የጠቅላይ ሚኒስትር ጀስቲን ትሩዶ ጽህፈት ቤት የሚሰራ ሰራተኛ የሴቶች ቀበኛውና ነፍሰ በላው የበርካቶች ገዳይ ፖል ቤርናንዶ ከፍተኛ ጥበቃ እስር ቤት ወደ መካከለኛ ጥበቃ እስር ቤት መዛወሩን በተመለከተ መረጃ ይደርሰዋል። የጠቅላይ ሚኒስትሩ ቃል አቀባይ አሊሰን መርፊ ለሲቢሲ ሲናገሩ ሰራተኛው ከማረሚያ ቤት መማክርት ጽህፈት ቤት መረጃው እንደደረሰው ለህዝብ ደህንነት ሚኒስትሩ ማርኮ ሜንዴቾኖ ማሳወቁን ገልጸዋል። ይህም የማረሚያ ቤቶችን የሚያስተዳድረው የህዝብ ደህንነት ሚኒስትር በመሆኑ ጥቆማው ተገቢ ነበር ብለዋል። በተጨማሪም የወንጀለኛውን ዝውውር በተመለከተ ደግሞ ጠቅላይ ሚኒስትሩ በማርች 29 ተገልጾላቸዋል ብለዋል ቃል አቀባዩ። የደህንነት ሚኒስትሩም በ30 ማርች ዝውውሩ ከተካሄደ 1 ቀን በኋላ ተገልጾላቸዋል። በወንጀለኛው ዝውውር የተጠቁ ቤተሰቦች በጣም ተቆጥተዋል። ትላንት የተቃዋሚ ፓርቲ መሪው በፓርላማ ሚኒስትሩ ማርኮ ሜንዴቺኖ እንዲወርዱ ስልጣን በፈቃዳቸው እንዲለቁም ተጠይቀዋል። እንግዲህ በካናዳ አንድ ባለስልጣን የዜጎችን መብት የሚጋፋ ነገር ከህግ ውጭ የሆነ ወይም ስልጣንም ቢኖረው ህግ ከሚፈቅደው ውጭ ያልተገባ ድርጊት ካደረገ ጉዳዩ በቀላሉ አይታይም። በሚዲያው፣ በማህበረሰቡ፣ በተቃዋሚ ፓርቲዎች እኩል ዋጋ ያለው ጉዳይ ነው የሚሆነው። ለምሳሌ በንጽጽር ለማየት እኛ ሀገር
በይፋ በብሔራዊ ቴሌቪዥን ጣቢያ ላይ ወጥተው ትላንትና ከህጋዊ ድሃ ወደ ህገወጥ ከህገወጥ ድሃ ወደ ህጋዊ ድሃነት አሸጋግረናቸዋል ብለው የተሳለቁት ሚኒስትር በብዙ ሺህ በሚቆጠሩ ሰዎች ህይወት ላይ ያላገጡት ሚኒስትር ምናልባት ዛሬ ቢሆን ካናዳ the whole ካናዳ ጉዳዩ ይሄ ነበር የሚሆነው። ኢትዮጵያ ውስጥ ግን ምንም ማድረግ ስለማይቻል ባለስልጣን ከሆንሽ ሁሉን መፈጸም ስለምትችይ ሰውየው አሁንም መግለጫ እየሰጡ ይቀጥላሉ፣ ስልጣናቸው ላይ ይቀጥላሉ። ማርኮ ሜንዲቺ ነው ያጋጠማቸው ችግር ይሄ ነው። ይሄ በርናንዶ የተባለ ነፍሰ ገዳይ ሲሪያል ኪለር ነው። በጣም በርካታ ሴቶችን የገደለ የሚደፍር ከደፈረም በኋላ የሚገል እና እድሜ ይፍታ የተፈረደበት አደገኛ ወንጀለኛ ነው። ግን ይሄንን በአደገኛ በማክሲመም ሴኩሪቲ እስር ቤት ውስጥ ተቀምጦ ይኖር ነበር እና በድንገት ባለፈው ወር ከማክሲመም ሴኩሪቲ ፕሪዝን ወደ ሚዲየም ሴኩሪቲ ፕሪዝን እንዲሻው ዝቅ ወዳለ እስር ቤት ማለት ነው እንዲሸጋገር ተደረገ። ይሄ መረጃ እንደተደረሰ ከማረሚያ ቤቶቹ ለደህንነት ሚኒስትሩ ለማርኮ ሜንዲቺ ነው አንድ ሰው እዛ ይሰራ የነበረ ሰው መልእክቱን አደረሳቸው። ሚኒስትሩ እርምጃ ከመውሰዳቸው በፊት ደግሞ ማርች 29 ለጠቅላይ ሚኒስትሩ ይሄ መረጃ ደረሳቸው። ይሄ ከመሆኑ ከጥቂት ጊዜ በኋላ መረጃው ለሚዲያ እና ለተቃዋሚ ፓርቲዎች ደረሰ። ትላንትና ምክር ቤቱ እንዳየሽው የተቃዋሚ ፓርቲ መሪው ከስልጣናቸው አሁኑኑ ሪዛይን እንዲያደርጉ በፈቃዳቸው የሚል መከራከሪያ ነው የቀረቡት እና ይሄ እንዴት ሆነ እየተጣራ ያለ ጉዳይ ነው። ሌላ ከኋላው ከጀርባው ሌላ ማን ያደረገው የሚለው ነገርና ግን ኢሹ ምንድነው የሚያሳይሽ ምንም ነገር የዜጎችን ደህንነትና ህይወት ለአደጋ የሚያጋልጥ ከሆነ ምክንያቱም የተገደለባቸው ቤተሰቦች እንዴት እንዲህ ያለ ወንጀል ይፈጸማል፣ እንዴት ይሄንን ወንጀለኛ ዝቅ ወዳለ ያለ ፍርድ ቤት ትዕዛዝ ያለ ምንም እንዴት በስልጣናቸው ተመክተው እንዴት ያደርጉታል የሚለውን ጥያቄ ይዘው ወጡ ቤተሰቦቹ። እና ይሄ ህግ ፈንክሽን የሚያደርግበት ስርዓት ውስጥ ስትኖሪ እንደዚህ ነው። ህግ የሌለበት ህገ ወጥነት የተንሰራፋበት መንግስት ለይስሙላ ያለበት ሀገር ውስጥ ስትኖሪ ደግሞ ትላንት በኢትዮጵያ የሆነው አይነት ነገር ይሆናል ማለት ነው። በመሃል ምናልባት ቀጥሎ ዜናሽ ድምፃዊው ፋንታውን ሸዋንቆጫው ለምን የተሰኘ አልበሙን ነገ ያስመርቃል ተብሏል። ነገ አርብ ጁን 16 2023 በአሊያንስ ፍራንሴ የቶሮንቶ ቲያትር 24 ስፐዳይና ሮድ የሚመረቀው ይህ አልበም ለድምፃዊው ካናዳ በ2011 ከመጣ ሁለተኛ አልበሙ ሲሆን በሀገር ቤት ከ3 በላይ አልበሞችን ማሳተሙ ይታወቃል። ፋንታውን ሸዋንቆጫው ባቱኪ ሚውዚክ ሶሳይቲ ባደረሰን መረጃ መሰረት ፋንታውን ሸዋንቆጫው በዚህ ስራው ላይ በርካታ ታዋቂ የካናዳ የብራስ ኢንስትሩመንት እና የስትሪንግ እንዲሁም ኪቦርድ ተጫዋቾችን አሳትፏል። በምረቃው ዕለት ታዋቂው ድራመርም ተጫዋች ሳምሶን ጂፋር አብሮ ይጫወታል ተብሎ ይጠበቃል። እንግዲህ እንኳን ደስ አለህ ልንለው እንወዳለን ፋንታውን ሸዋንቆጫውን። ለምን በሚለው አዲሱ ስራው ከቀደም ሲል እንደነገረኝ ቀደም ሲል ከሰራቸው ስራዎች የሚያካትታቸውና በአዲስ መልክ ሰርቶ የሚያሳትማቸው ስራዎች የድሮ ስራዎችም አሉ። በሀገር ቤት እያለ በጣም ተወዳጅ የነበረ ስራው ብቻዬን ቁጭ ብዬ ክራሬን ስቃኘው የሚል በክራር የተጫወተው ሙዚቃው በብዙዎች ዘንድ የሚታወቅለት ስራው ነው። እንግዲህ በነገው ዕለት በአሊያንስ ፍራንሴ ኢትዮጵያውያን እና ትውልደ ኢትዮጵያውያን በተገኙበት ይመረቃል ተብሎ ይጠበቃል። ወደ ኢትዮጵያ ስናልፍ ደግሞ መድረሻ አሳጥተው ባባረሯቸው ላይ ህጋዊ ድሃ አርገናቸዋል ሲሉ የተሳለቁት የሸገር ከተማ ከንቲባ የብዙዎች ተቃውሞ ገጥሟቸዋል። ተሾመ አዱኛ የተባሉት ገና ሊገነባ በውጥን ላይ ያለው ሀሳዊ ከተማ ከንቲባ ናቸው። በብሔራዊ ቴሌቪዥን ጣቢያ ቀርበው ቤታቸው በኃይል የፈረሰባቸውን ዜጎች ህጋዊ ድሃ አድርገናቸዋል ሲሉ በድፍረት ተናግረዋል። ከንቲባው ለሸገር ከተማ ሲባል ቤታቸውን ያፈረስንባቸው ሰዎች በፊት ህገወጥ ድሃ የነበሩ ሲሆን አሁን ህጋዊ ድሃ ሆነዋል ሲሉ እብሪትና ጭካኔ በተሞላ ሁኔታ ነበር ሲናገሩ የተደመጡት። እኛ ዓላማችን አንድና አንድ ነው፣ በማናውቀው ሁኔታ የተወሰደብንን መሬት አስመልሰን ወደ መሬት ባንክ ማስገባት ነው ዓላማችን ሲሉም
ተደምጠዋል። ይኸው የከንቲባ ነኝ ባዩ ሰው ንግግር በመላው ዓለም ያሉ ትውልደ ኢትዮጵያውያንን መነጋገሪያ ሆኗል። ይሄ ከፍተኛ የሰብአዊ መብት ጥሰት ነው። በተባበሩት መንግስታት ድርጅት ውስጥ ካሉ ተቋማት አንዱ ሀቢታት የሚባለው ድርጅት ነው። የሰዎች የመኖር መብት የመኖሪያ ቤት የማግኘትን መብት በተመለከተ የሚሰራ ተቋም ነው። እነዚህ ተቋማትም ሆኖ የተባበሩት መንግስታት የሰብአዊ መብት ኮሚሽን ጭምር ኢትዮጵያ ውስጥ ያለው የኢትዮጵያ የሰብአዊ መብት ኮሚሽን ጭምር ይህንን ጉዳይ በአደገኛ የፖለቲካ እና የሂውመን ራይት ቫዮሌሽን ሊመለከቱት የሚገባ ጉዳይ ነው። ምክንያቱም ይሄ ትልቅ ማስረጃ ነው። ከአንድ ባለስልጣን የሚፈጽሙትን ወንጀል እነዛ ህፃናት ልጆች እንባቸው እያለቀሰ ከትምህርት ቤት ሲመለሱ ቤታቸው ፈርሶ መድረሻ ያጡ ህፃናት ምንም አይነት ፖለቲካዊ ውሳኔ ይሁን ምንም አይነት አጀንዳ ከጀርባ አይኖር እነዚህ ሰዎች የመኖር መብታቸው እዚህ ሀገር ቢኖሩ የውጭ ዜጎች ናቸው ተብሎ ላያቸው ላይ ቤታቸው ይናድባቸዋል። ይሄ ኢትዮጵያ ከፈረመችው የተባበሩት መንግስታት የሰብአዊ መብቶች ድንጋጌ ዲክላሬሽን ኦፍ ሂውመን ራይት ከአፍሪካ የሰብአዊ መብት ቻርተር ኢትዮጵያ ራሷ ካላት አሁን አለኝ ከምትለው ህገ መንግስት ላይ ከሰፈረው የሰብአዊ መብቶች ድንጋጌ በጣም የሚቃረንና ከፍተኛ ወንጀል ነው። ይሄንን ወንጀልም ሆነ ባለስልጣኑ ለስልጣን ለፍትህ የማቅረብና ለህግ የማቅረብ ስራ ሊሰራ ይገባል። ይሄን መስራት ያለባቸው ደግሞ የሰብአዊ መብት ድርጅቶችና መቼም በህይወት ካሉ የፍትህ ተቋማቱ ናቸው። ህዝቡ ተቃውሞውን ገልጿል በተለያዩ ማህበራዊ ሚዲያዎች። ወደ ሌላው ዜና ከማለፋችን በፊት መሸጋገሪያውን ላስቀድም። ዓለም እንዴት ሰነበተች እስቲ እንጠይቃት፣ ሰላም ጤና ነች ወይ ከፋት ወይ ደስ አላት? ማነው ከልጆቿ በጎ የሚመኝላት ከስቃይ እንድድን ዓለም የሁሉና በአራቱ ማዕዘን ከጽንፍ እስከ ጽንፉ ጠቢባን በጥበብ ሰነፍን በእንቅልፉ የሚጋልብባት ዓለም። ቀጣዩ ዜናችን ፈንድቃ የበዓል ማዕከል ይፈርሳል መባሉ ካናዳውያን ሙዚቀኞችን አሳስቧል። ዘኤክስ የተባለው የሆላንድ ሙዚቀኛ ቡድን ከሳክስፎኑ ንጉስ ጌታቸው መኩሪያ ጋር መላው ዓለምን በሚዞርበት በ2000 የመጀመሪያዎቹ 10 ገደማ የመድረክ ፈርጥ ሆኖ ከባንዱ ጋር ይዞር የነበረው የእስክስታው ጠቢብ መላኩ በላይ ነበር። መላኩ ከካናዳው ሙዚቀኛ ብሮዲ ዌስት ጋር የተዋወቀው ያኔ ነበር። ብሮዲ የፈንድቃ ይፈርሳል የሚል ዜና ሲሰማ በጣም ከማዘኑም በላይ አካባቢው ለልማት በብዛት የሚካሄድበት ቢሆንም ፈንድቃ ግን በቅርስነት ሳይነካ ይጠበቃል የሚል እምነት እንደነበረው ለአዲስ ቅኝት ገልጿል። ሌላዋ የአፍሪካ ሙዚቃ ፕሮሞተርና የመላኩና የፈንድቃ ወዳጅ ነዲን ማኳልቲ በሁኔታው ማዘኗንና ፈንድቃ እንዲተርፍ በፌስቡክ ገጿ ጥሪ አቅርባለች። መሌ መቼም ሰምተሃል። እዚህ ያሉ ጓደኞችህን ብሮዲ ዌስት፣ ናዲን ማኳልቲ በምታውቃቸው ካናዲያን ሙዚቀኞች በፈንድቃ መፍረስ ይፈርሳል የሚል ዜና ምን ያህል ማዘናቸውን ብሮዲ ያለው አውሮፓ ነው፣ አሁን ኮንሰርት እያደረገ ነው፣ ግን በጣም ማዘኗን ገልጿል። ናዲን እንደዚሁ በፌስቡክ ገጿ ላይ በጣም ማዘኗን ገልጻለች። በርካታ ኢትዮጵያውያን ከመላው ዓለም የፈንድቃ ይፈርሳል መባል እንዳሳዘናቸው እየገለጹ ይገኛሉ። እስቲ ንገረን፣ አንተ ቦታውን በህጋዊነት በሊዝ ይዘኸዋል እና በምን ምክንያት ነው ይሄ በህጋዊነት የያዝከው ይዞታ ይፈርሳል ሊባል የተቻለው? በጣም ነው የማመሰግነው። መጀመሪያ ከዛ ድረስ ደውላችሁ ካናዳዎች ወዳችኋለሁ። ረጅም ጊዜ ቢሆንም ያው 2009 በፈረንጆች ነው ነፍሳቸውን ይማር ከጋሽ ጌታቸው መኩሪያ ጋር መተን ካናዳ ቫንኮቨር ማነው ሞንትሪያል እና ቶሮንቶ ያቀረብኩት። ያለፈው አመት ደግሞ ቴድ ፎሎ ላይ የ2020 እንትን ቴድ ፎሎ ንግግር ላቀርብ ቫንኮቨር መጥቼ ነበረ እና በጣም ነው ማመሰግነው ስላሰባችሁኝ። አዎ ልክ ነው። ናዲን በጣም ትልቅ ሰፖርተር ነች የፈንድቃ።
ብሮዲ ዌስት ደግሞ በቃ is a brother from another mother በቃ like በጣም ነው የምንሰራው በመላው ዓለም ከሱ ጋር በአጠቃላይ ፈንድቃ ወደ 35 አመት ይሆነዋል በአዝማሪ ቤትነት ካዛንቺስ አካባቢ ወደ 17 አዝማሪ ቤቶች ነበሩ በባለፈው መንግስት በመልሶ ማልማት በሚለው 16ቱም ሲፈርሱ ፈንድቃን እንደዚሁ እንዳይፈርስ ብዬ ገዛውትኝና በዓለም አቀፍ እገዛ ገዝተነው እንዳይፈርስ አዳንኩት አሁን ደግሞ ስገዛው ሊዝ አርጌ መብቱ የኔ ሆኖ ሳለ የሊዙንም የ30 አመት ከፍዬ ሰርቲፊኬቱን ሽልማት ተሰጥቶኝ እንደገና አሁን ግራውንድ ፕላስ 20 ለመስራት መንግስት በሚፈልገው ልማት ፕላን አሰርቼ ጨርሼ 2 ወር በፊት ይሆናል ፕሮሰሱን ጀምሬያለሁ እና በህጋዊ መንገድም እንዳካሄድ መጀመሪያ የግል ቦታ ይዞታ ያላቸውን እንኳን ሊዝ ያደረጉ ሰዎችን አይደለም የግል ይዞታ ያላቸውን ሰዎች ማልማት ትችላላችሁ የመንግስት በሚጠይቀው ተብሎ ይጠየቅና ካልቻሉ ተለዋጭ ቦታ ተሰጥቷቸው የሀገር ልማትን በመከተል ልማት አልሚው ያለማል አሁን ግን ምንም ሳልጠየቅ እንደገና ፈንድቃ ለሀገር ያሰጠው ባለው ነገር ሳንመልሱን ለብቻ ቁጭ እናርገው እሱ ሌላ ከባድ እንትን ነው ግን እንደ ግለሰብ እንደ ኢትዮጵያዊ መብት ይጠየቃል ግን ይሄ ሳይጠየቅ አካባቢው ለ5 ስታር ሆቴል ይፈልጋል ትልቅ ሰው ገዳሙ ቦታው ተሰጥቷታል ተብሎ ያ ቦታ ወደ 2000 ምናምን ካሬ ሜትር ነው እዛ ላይ እኔም ላሰፍር የሚያስችል 20 ግራንድ ባለ ፎቅ ሰርቻለሁ እሷ 5 ስታር ሆቴል ይላል በኢንተርናሽናል ደረጃ 5 ስታር ሆቴል አትሊስት 10000 ካሬ ሜትር ያስፈልገዋል በዛ ላይ ደግሞ ሆቴሉ ላይ ሊያርፉ የሚመጡ ሰዎች ካረፉ በኋላ የሚያዩት ፈንድቃን ነው ፈንድቃ ማለት ዓለም አቀፍ አይ ህዝብ ሲመጣበት መቶ የሚያርፍበት እንደነ ማይካመር የዩሮፒያን ዩኒየን ፕሬዝዳንቶች እንዳለ መጥቶ ቤተሰቦች አሁንም ትዊተር ላይ ያያያችሁ ከሆነ እንዳሉ አምባሳደሮች ናቸው በጣም ትልቅ መልክት ያያረጉ ያሉት እና ኢትዮጵያዊነትን እንዴት እንግዲህ የሚኮሩት ቤተሰቦቻቸው ዘመድ ሲመጣ ኢትዮጵያን ላሳያችሁ ብለው የሚመጡት እዚህ ነው ምክንያቱም የህፃናት ፕሮግራም አለ በነፃ የሰዓሊዎች በነፃ ያረጋሉ ሸክላ ስራ ፈትል መጽሐፍ ስዕል ሙዚቃ አለ ቦራንዴ የስዕል ቦታውን በነፃ ሰጥቼ እንዳለ ቪዥዋል አርቲስቱ አሁንም ያው እየደረሱ ያሉት እነሱ ናቸው በአለም አቀፍ ደረጃ ቪዥዋል አርቲስት ክሬቲቪቲው ኢትዮጵያ ውስጥ ይሁላ ፈጠራለው እስኪባል ድረስ ተደሞ የውጭ ዓለም እንደገና አዝማሪ እንደገና ሄኖክ ተመስገን ተፈሪ አሰፋ አንጋፋ ጃይንት ሙዚቀኞች ጃዝ ወጣቱን ይዘው እንደገና ኢትዮ ከለር 3 ትውልድን ይዞ 24 ሰዓት በዚህ 25 አመት ውስጥ ስራውን ብቻ የሚሰራ እኛ እናቃለን ሁላችሁም ታቃላችሁ አንድ አልበም ተሰርታ ወይም ሲንግል ወይም ደግሞ በአመት አንድ ነገር ተሰርቶ ምን ያህል እንደሚወራለት እኮ 24 ሰዓት ነው የሚሰራው ልጆቼን የ3 ልጆች አባት ነኝ ልጆቼን አላያቸው ስተት ነው ግን አገሬን አስቀድሜ ነው እና አልተኛም እኔ ቤት ፈረሰብኝ ሳይሆን አገር አሁን እኔ የኔ አይደለም ብዬ ለህዝብ አስረክቤ እናንተም የዛ ቫልዩ ስለገባችሁ አሁን ፈንድቃ ያንተ አይደለም የኛ ነው በሚል ነው ሁሉም ሙቭመንት ያያረጋ ያለው እና ይሄ ነው ያለው ሁኔታ እንግዲህ እንዳላበዛባችሁ በጣም ትልቅ ነገር ነው ምልህ እንዳልከው የኪነ ጥበብ ዩኒቨርሳል ነው ዓለም አቀፋዊ ነው የአንድ ሀገር ወይ የአንድ ቡድን ወይ አይደለም ለዛም ነው እንዳልከው ከመላው ዓለም ይሄ ሁሉ የተነቃነቀው ኢትዮጵያ ደግሞ ልክ በተፈጥሮ ሀብቷ እንደምትታወቀው በታሪኳ እንደምትታወቀው በኪነ ጥበቧ በማይታይ በአእምሮ በማይዳሰስ ዕውቀቷና ጥበቧ መታወቅ አለባት አንተ ተከፍሎህ ነው ይሄን ነገር ማድረግ የነበረበት ተደግፈ ነው ይሄን ማድረግ የነበረበት ነበር ጊዜ ከራስህ ሀብት ከቤተሰብ ቀንሰህ የምትሰራውን ስራ ከማበረታታት ይልቅ ለማጥፋት መነሳቱ ነው ሁሉንም ያስቆጣው እና በእርግጠኝነት ሐሳባቸውን ይለውጣሉ ብለን እናስባለን ድጋሚ ሊያስቡት ይገባል ተስፋ እናደርጋለን ምንድነው አንተ ኦሬዲ ክላይንት አለ
ያ ሆቴል ያቺኛዋ ሴትዮ ተሰራዋለች የተባለው ሆቴል ገና ገበያ ያገኛለሁ ብሎ ነው። አንተ ግን ገበያተኞችን በእጅህ ይዘህ ነው ኦሬዲ ያሉ ሀገር ነው እኮ እየሰራለው ሀገር ነው። እኔ እኮ ትውልድን እኮ ነው እየቀረጽን ያለ ነው። እንደገና መንግስት እንደው ይቅርታ ጨዋታ ላይ ገባውና መንግስት ፕላን ያደረገው የአፍሪካ ካፒታል ሲቲ የዓለም ካፒታል ሲቲ ልናደርጋት ዲቨሎፕመንት ላይ ካለ አንደኛው ጥበብ ነው። እንዳሉ አሁን መናፈሻዎች ላይ የተሰሩት ጥበቦች እዚህ ባሉ ጥበበኞች ነው። ፈንድቃ ውስጥ ያሉ ጥበበኞች ናቸው እንዳሉ አርቱን የሰሩት እና በስነ ጽሁፍም ቢኬድ በምንም ቢኬድ እንግዲህ ተመልከተው የተወዛዋዥ ማህበር የመጀመሪያው ውዝዋዜ ማህበር መስራች ነኝ ከዩኔስኮ $100,000 አሸነፈ የዓለም ሎሬት ተደርጌ መጣውበት አሁን ከሆላንድ ንግስቲቷ የዓለም ሎሬት የተደረኩት ከፈረንሳይ የክብር ሜዳሊያ ከጣሊያን የክብር ኒሻን ከሞሮኮ የዘቤስት አርቲስት አፍሪካን ይሄው ነው እኛ ይሄን ኢጎይን ለማውራት ሳይሆን ተመልከተው አንገታችንን ደፍተን ይሄንን እኮ መላኩ ብለው ብልጦ ነው እኔን ይዘው መስራትና አላማቸው ሊያሳኩበት በር የሚከፍት በኢንካምም ሆነ በቃ ቱሪስትን በመሳብ ቱሪስት ደግሞ ኮምፎርቴብል የሚሰማው እንዲህ አይነት የመንፈስ ህክምና የሚሰጥን ነገር ሲያገኝ ነው። ስለዚህ ያው ጋሞቹን ጀርመን ይዤ ሄጄ 12 እናቶችን እዚህ መጽሐፍ ውስጥ ያለው ኦሮሞኛ በእንግሊዘኛ ትግረኛ በእንግሊዘኛ በአማርኛ አማርኛ በእንግሊዘኛ ለህፃናቱ ሁሉንም የያዘ እና ደግሞ አርቲስቱ ደግሞ መጥቶ ቮለንተር የሚያደርግ በቃ አለ አይደለ በኮቪድ ሰዓት ዓለም በተዘጋበት ሰዓት እኮ ኦንላይን እኮ ስንሰራ የነበረን ሰዎች ነን። በቃ ህዝብን ስናክም 7 ወር ሙሉ በጣም ነው ምንኮራብህ። ይሄ ስራ በአለም ላይ ሁሉ ተሰምቷል። ሁሉም ከጎንህ እንዳለ እወቅ። ምናልባት ያንን ቦታውን ቢወስዱት ፈንድቃን ሊወስዱት አይችሉም። ኢትስ አ ስፒሪት ኢትስ ትልቅ ቫልዩ ነው በሁላችንም ልብ ውስጥ ነው ያለው። ስለዚህ ይተርፋል ብለን እናምናለን። ስንት ጊዜ ነው የሰጡህ መላኩ? እንዲፈርስ የተሰጠህ ምን ያህል ጊዜ ነው? አሁን ምንድነው አስገዳጅ ነገር ያመጡት አልፈርምም ብዬ የመጣሁት ዶክመንትን አስገባ ብለው እስከ ነገ ያደረጉት ነው። ያ ማለት በፍቃደኝነት የተለዋጭ ቦታ አቀበላለሁ የሚል ማለት ነው። እና ይሄን አላደርገውም። ምክንያቱም እኔ እንዳላችሁት እኔ ፈንድቃና አውቀል ሀገር ነው ለኔ እኔ በረንዳም የነበርኩ ልጅ ነኝ። እላይንም መታችንም አውቃለሁ። እኔ ሀገር እያጣች ነው ለሀገር እንዳይቆጫቸው ነው በኋላ እውነት ነው ማለት በጣም ሰራተኞች አሉ ውስጥ በአንታውን 43 ሰራተኛ አለ። ይሄ ከአራቱ ባንድ ውጪ ማለት ነው። ከቋሚዎቹ ከአራት ባንድ አለ በሳምንት ውስጥ ሰኞ ሮብ ዓርብ ለሁለት ሳምንት አንዴ ደግሞ ሌላ አለ። ከነሱ ውጪ እነሱ ሳይመን ቋሚ ሰራተኛ 43 ሰራተኛ አለ። ለነዚህ ሰዎች ታክስ ትከፍላለህ፣ ደሞዝ ትከፍላለህ፣ ግብር ከፍላለሁ። ስለዚህ ቤት ሆኖ በቃ ቤት ይከፈታል፣ ቤት ይገዛል። እንደገና ደግሞ ፈንድቃ ትልቁ ቁም ነገሩ እንዳይጠፉ ውጪ ሄደው ውጪ አርት ተብሎ ሲወጡ ይጠፋሉ። ታሪካችን ይሄ ነበር። አርቲስቱ እንዳይጠፋ እየተመለሰ የቀየረ ኢሜጅ የቀየረ እኮ ነው እንዴ። አዝማሪ ደሞዝ የለውም ነበር እኮ አዝማሪ ደሞዝ የጀመረ ቤት ነው እኮ። በጣም መቼም ለኢትዮጵያ ኪነ ጥበብ ያደረከው ውለታ በጣም ማይዘነጋ ነው። የተነሳህበት የራስህ ህይወት ራሱ ተነስተህ ምን እንደደረስክ በራሱ እንኮራባለን። በእርግጠኝነት ይሄ ነገር ይለወጣል፣ ሪቨርት ይደረጋል ብለን እናስባለን። እዚህ መስማት የሚገባቸው ጋር ሁሉ እንዲሰማ በአዲስ ቅኝት ሚዲያ ስም የምንችለውን ጥረት እናደርጋለን። ብሮዲን ከቻልን ከአውሮፓ ሲመለስ የሚቀጥለው ሳምንትም አብራችሁ ስለነበራችሁ ከጋሽ ጌታቸው ጋር ናፍቆኛል። እሱ ሁሌ ነው የሚነግረኝ፣ ስለ ልጆች ይነግረናል። ቤትህን እያንዳንዱን የቤትህን እንቅስቃሴ ሁሉ ነው የሚነግረኝ። በጣም የሚገርም ነው እና ምን ያህል ቫልዩ እንዳለው እና ቅርበት እንዳለው ነው የሚያሳየው። በዚህ አጋጣሚ አንተ ሌሎች ሰዎች ድጋፋቸውን እንዲገልጹ መልእክትህ ምንድነው? መልእክትህን ብታስተላልፍ። መልእክቴ አንደኛ እዛ ካናዳ ያላችሁ ኮሚኒቲ ለኢትዮጵያ አምባሳደር ቮት መልእክት ብትልኩ፣ እንደገና ደግሞ ትዊተር ላይ አሁን እንቅስቃሴ ተጀምሯል። ፈንድቃ ለኔ ምንድነው የሚል ሁላችሁም እሱን
በቃ በእንደዚህ አይነት ሜሴጅ አርጉ እርግጠኛ ነኝ ብዙ ዲያስፖራ ሲመጣ ፈንድቃ ነው የሚባለው ፈንድቃ እና አሜሪካ ውስጥም ትልቅ እንቅስቃሴ እየተደረገ ነው እና ተባረኩ ይሄ የጋራ ቤታችንን እኔ አንድ ይሄ ቤት ከፈረሰ አንድ ግለሰብ መብቱ ሲነካ ተስፋ ይቆርጣል ይሄ እንደዚህ ሆኖ ይሄ መዳን ካልቻለ ተስፋ የተጣለበት አሁን ብዙ ነው ያዘነው አርቲስቱ አዝኗል በጣም ስሜቱ ተጎድቷል በጣም ይሄ እንደዚህ ከሆነ እኔ እንደ አንድ ግለሰብ ጋዜጠኞች በጣም የተጎዱት በጣም በቃ ይሄ ቤታቸው በቃ የሁሉ ብታይ መተንፈሻ ነው ጋዜጠኞች መጥተው ኢንተርቪው ሲሰሩ መሌጋ ነው በቃ በቃ ለምን ፍሪ ምንም ነገር እንዲከራይ እናንተ እንዳልፈለኩም ለአርቱ ነው ቀኑን ሁላ ከፍቼ ቡናና ምግብ አድርጌ ቁጭ ያረኩት ምግብ እንኳን እንዲሸጥ ይሄ ጫጫታ እንዲበዛ አልፈልግም የጥበብ የስፒሪት ብቻ ነው ያለበት እና ሁሉም ጋዜጠኞችም እግዚአብሔር ይስጣችሁ ሁሉም ሳሊ እንዳለና ማስተላልፈው መልእክት ወጣቱም ሁሉም ትውልድ ነው ፈንድቃ እንትን የሚያደርገው መልእክታችሁ ፈንድቃ ለኔ ምንድነው የሚለው ዩቲዩብ ላይ ሁሉም ከሁድ ጀምሮ ይለቀቃል በተረፈ አስተያየታችሁን ስጡ ለመንግስት ጥበብ ምንድነው ከጥበብ የተጣላ አገር እድገት አይኖርም ከጥበብ መጣላት ክፉ ነው ስለዚህ ጥበብ እኔ የምናገረው አሁንም ንብረት የተነካ ኢጎ የተነካ ምናምን አይደለም እኔ በሰላም ለብቻ ቁጭ እላለሁ እስከምንችለው ድረስ አሁን ይሄ ነገር እንዳይሆን ይሄ ማለት ኢንፍራስትራክቸር ተሰርቶ አልቋል ያንን ማፍረስ ማለት ነው ስለዚህ ይሄ እንዳይፈርስ ግዴታውን ሁሉም ያልተወጣ ይቆጨዋል አንድ ሰው ቢሆን በስልኩ ላይ አንድ ነገር ያድርግ በሚችለው ለጓደኛው ሚንገር እና ይሄን ነገር ወይ ደግሞ ካላወቀው ደግሞ ይከታተልና ፈንድቃ ምንድነው ፈንድቃ ካልቸራል ሴንተር ሚል ዩቲዩብ ላይ ከ300 በላይ ቪዲዮ አለ የእኔ ዌብሳይት ላይ ባክግራውንድ ያለ መጀመሪያ ያጥና ዝም ብሎ ሰው ስላለው ብቻ እንዲል አልፈልግም ያጥኑ ፈንድቃ ምን ያያረገ እንደሆነ ብሔረሰብ ችግር የለበት ምንም ችግር የለበት ዩኒቲ አርጎ የሁላ ፍራክሽን ባለበት ሰዓት ላይ አንድ አርጎ በጥበብ ተስፋ ሰጥቶ የተቀመጠ ቤት ነውና ተስፋችንን ነው የምናጣው ተስፋችሁን ጠብቁ በጣም እናመሰግናለን ከዚህም በላይ ምን ጨምረው የለም መሌ በጣም እናመሰግናለን መልካም ምሽት ይሁንልህ ሰላም በልል ለቤተሰብ ሁሉ አሜን ሰላም ቆዩን ሰላም ያገናኘን ተባረኩልኝ አመሰግናለሁ አሜን መሌ መልካም ጊዜ አሜን ለምን ተሰነበተች እስቲ እንጠይቃት ሰላም ተከበራችሁ አድማጭ ተመልካቾቻችን ከኛ ጋር እንደሆናችሁ ተስፋ እናደርጋለን ቀደም ሲል በቀጥታ የስልክ መስመራችን ላይ አብሮን የነበረው በካሳንቺስ የሚገኘው የባህል ማዕከል ፈንድቃ መስራቹ መላኩ ነበረ መላኩ በላይ እንግዲህ ሐሳቡን ገልጾልናል ፈንድቃ ይፍረስ ስለተባለ እንግዲህ ሁሉም ሰው ሐዘኑን እየገለጸ ነው እና ሁላችሁም እንድትተባበሩ ድምጽ እንድታሰሙ ጥሪውን አቅርቧል አሁን ደግሞ ወደ ዕለቱ በታሪክ ውስጥ እንለፍ ወደ ዕለቱ በታሪክ ውስጥ ስናልፍ ሶሲ ለዛሬ መራረጥኳቸው ዕለቱ በታሪክ ውስጥ የተመለከቱ መረጃዎች የተወሰኑ አሉ መጀመሪያ ወስዳችሁ ወደ 1846 ዓመተ ምህረት ነው የዩናይትድ ስቴትስ እና ብሪታንያ የኦሬጎን ትሪቲ የሚባለውን ስምምነት ተፈራረሙ ይህ ስምምነት 49ኛው ፓራራል የአሜሪካና የካናዳ ድንበር ሆኖ ከሮኪ ተራሮች ወይም ሮኪ ማውንቴንስ ምዕራብ የቫንኮቨር ደሴቶችን ከዋናው መሬት የሚለየውን ሰርጥ ተከትሎ ያለው ይዞታ የአሜሪካና የካናዳ ድንበር እንዲሆን ወስኗል የኦሬጎን ስምምነት የተካሄደው ወይም የተፈረመው በ1846 ዓመተ ምህረት ልክ በዛሬው ዕለት ነበር ወደ 1977 ስመጣ አምባገነኑ የስፔን መሪ ፍራንቼስኮ ፍራንኮ ከሞተ ከሁለት ዓመታት በኋላ ስፔን ለመጀመሪያ ጊዜ ከ1936 በኋላ አርጋው የማታቀውን ዲሞክራሲያዊ ምርጫውን አደረገች ይህ ምርጫ የተካሄደው በ1977 ዓመተ ምህረት በዛሬው ዕለት ነበር 1995 ሪቻርድ ዌበር የተባለው የቼልሲ ኪውቤክ ተወላጅ እና ሩሲያዊው ሚካኤል ሜላኮቭ ዋርድ ሃንት ደሴት የተባለው የካናዳ ሰሜናዊ ጫፍ የመጨረሻ ምድር ወይም መሬት ላይ የተገናኙት እና የዓለምንም ድጋፍ
ወይም እርዳታ 1500 ኪሎ ሜትሮችን አካለው በፌብሩዋሪ 13 የተመለሱት በዛሬዋ ዕለት 1995 ዓመተ ምህረት ነበረ። ለዕለቱ የመራረጥኩላችሁ ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ሶሲ የቀሩ ዜናዎች ካሉ? የቀሩ ዜናዎች የጋዜጠኞች መባረር ነው። እንግዲህ በዚህ በቤል ሚዲያ 1300 በላይ ጋዜጠኞችን አባሯል። 9 ጣቢያዎችን ዘግቷል። እንግዲህ ለመጀመሪያ ጊዜ በካናዳ C21 የሚባል ህግ ይወጣል ተብሎ እየተጠበቀ ነው ያለው። ፓርላማው የመጨረሻው ንባብ አድርጎ ወደ ማጽደቅ ለመሄድ በሂደት ላይ የሚገኝ ህግ አለ። ይሄ ህግ ትልልቆቹ ጃያንት የሚባሉት ማህበራዊ ሚዲያዎች እነ ጉግል እና ፌስቡክ ማስታወቂያዎችን ሁሉ ወስደዋል። ከካናዳ መገናኛ ብዙሃን ቴሌቪዥኖች፣ ሬዲዮኖች ያገኟቸው፣ ጋዜጦች ያገኟቸው የነበሩ ማስታወቂያዎች በአብዛኛው ወደ ጉግል እና ፌስቡክ፣ ወደ ትዊተር ዞረዋል እና እነዚህ ማስታወቂያዎች ሚዲያውን በከፍተኛ ደረጃ መተውታል። ይሄንን ለማስቀረት የካናዳ መንግስት C21 የሚባለውን እና ገቢውን እንዲያካፍሉ ለሚዲያዎቹ የሚያስገድደውን ህግ ለማውጣት በሂደት ላይ ነው ያለው። ይሄ ህግ ከመውጣቱ ከመድረሱ በፊት ግን ትላንትና ቤል ሚዲያ በካናዳ ካሉት ግዙፍ ሚዲያ ባለቤቶች አንዱ የሆነው የቤል ስልክና የቤል ቴሌቪዥን ኔትወርክ ባለቤት 1300 የሚሆኑ ሰራተኞቹን ማሰናበቱን፣ ከ9 በላይ የሬዲዮ ጣቢያዎቹን በመላው ሀገር የሚገኙ ጣቢያዎቹን መዝጋቱን፣ በመላው ዓለም ተዘዋውረው ዜና የሚዘግቡለትን ኮረስፖንዳንሶች በጣም ጃያንት የሆኑ በሳል የሆኑ ጋዜጠኞች ለረዥም ዓመት ከCP24 ከCTV ኒውስ እንደዚሁም ከብሉምበርግ ቴሌቪዥን እና ከሌሎቹም ጣቢያዎቹ አሰናብቷል። ይሄ በከፍተኛ ደረጃ የካናዳን ዲሞክራሲ እና የካናዳን ሚዲያ የሚያሽመደምድና ብዙ ጋዜጠኞች ላይ ትልቅ ስጋት የደቀነ ችግር ነው። አሁንም መነጋገሪያነቱ ቀጥሏል። የካናዳ መንግስት እንግዲህ ይሄንን ነገር ሪቨርት ሊያደርግ የሚችልበት እድል አለ ወይ፣ ህጉን በፍጥነት ያጸድቀዋል የሚለው ጉዳይ ገና ቁርጡ አልታወቀም። ለማንኛውም ግን በካናዳ ሚዲያ ታሪክ ውስጥ እጅግ አስደንጋጭ የሆነው ዜና ትላንትና ተሰምቷል። እነዚህ ጋዜጠኞች መሰናበታቸው ነገ ጋዜጠኞች ትምህርት ቤት ውስጥ ያሉና ነገ ወደ ጋዜጠኝነት ሙያ ለመምጣት በሂደት ላይ ያሉ ወጣቶች ላይ የሚያስከትለው ተጽዕኖ በጣም ከፍተኛ እንደሆነ ብቻ በዚህም በዚያም የጋዜጠኝነት ሙያ ፈተና ላይ እየወደቀ ነው። ወደ ሌላው ዜና ስናልፍ በአልበርታና በብሪቲሽ ኮሎምቢያ እንዲሁም በኪውቤክ ሰደድ እሳት እንዳለና ከፍተኛ ጉዳት ማድረሱ እየተዘገበ ነው። ነገር ግን በበርካታ ካናዳውያን እና በአሜሪካኖች በኩል ካናዳ ሆን ብላ በአንድ ጊዜ እሳቱን መለኮሷ ነው በማህበራዊ ሚዲያ እየተሰራጨ ያለው። እንግዲህ ሰሞኑን ቶሮንቶንም አፍኗት የነበረው ጭስ መነሻው ኪውቤክ እና አልበርታ እየነደደ ያለው የሰደድ እሳት ነው። የሰደድ እሳቱን በማህበራዊ ሚዲያዎች ላይ ኮንስፓይረሲ ቲዮሪ የሚያራምዱ ሰዎች ወይም ምንድነው የሴራ ተንታኞች የሚባሉት በማህበራዊ ሚዲያዎች በትዊተር በፌስቡክ በዩቲዩብ ምንድነው እየተናገሩ ያሉት? በተለይ ከአሜሪካን እዚህም ሀገር ቢሆን ደግሞ የራይት ዊንግ አስተሳሰብ ያላቸው ቡድኖች ናቸው ይህንን መረጃ የሚያሰራጩት ነው የተባለው። ምንድነው የሚሉት? በካናዳ ሆን ብላ ነው እሳቱን የለኮሰችው። እሳቱ የተነሳው በተመሳሳይ ሰዓት ነው፣ በተመሳሳይ ቀን። እንዴት በአንድ ጊዜ በመላው ሀገር ምናልባትም በትልልቅ 3-4 የካናዳ ግዛቶች በአንድ ጊዜ እሳት ሊነሳ ይችላል? ይሄ ሆን ተብሎ ታቅዶ የተሰራ ነው የሚል ኮንስፓይሬሲ ነው እየተነተኑ ያሉት። እና ካናዳ ይሄንን ማድረግ ለምን አስፈልጋት? በትክክልስ ካናዳ እሳቱን ቀስቅሳለች ወይ? ይሄንን በማድረጓስ ካናዳ የምታገኘው ምንድን ነው የሚለውን ትናንትና ሲቢሲ አንድ ባለሙያ ቀርቦ ለማስረዳት እየሞከረ ነበር። ጉዳዩ የታየው ከፖለቲካ አንጻር ብቻ ሳይሆን ከሳይንስ አንጻርም ነው። ሜትሮሎጂስቶች ይሄ ቀርበው ትንታኔ ሰጥተዋል። በትክክል እንደተባለው እሳቱ ሆን ተብሎ ተለኩሶ የተነሳ ነው ወይ የሚለውን ሜትሮሎጂስቶቹ ምንድን ነው ያሉት? መብረቅ ከተከሰተ በኋላ ነው ብዙ ጊዜ እሳቶቹ የሚነሱት እና በዛ አካባቢ በነበረው ዝናብ ምክንያት መብረቅ በተመሳሳይ ቦታ እነዛ እሳቱ በተነሳባቸው አካባቢዎች ወድቋል። እንግዲህ መብረቅ በራሱ እሳት የመፍጠር ኤሌክትሪክ ኃይል ስለሆነ እሳት የመፍጠር እና የማቀጣጠል ባህሪው የታወቀ ነው እና ከዛ ጋር አያይዘው ነው ሳይንቲፊካሊ ጉዳዩ እንደተባለው ሳይሆን በሳይንስ
የተፈጠረው በዚህ ምክንያት ነው ብለው ለማስረዳት ሞክረዋል። ዞሮ ግን አሜሪካኖች በተፈጠረው እሳት ጭስ በርካታ ቀልድም ሆነ ቁጣቸውን ሲገልጹ በማህበራዊ ሚዲያ ላይ ባለፈው ሳምንትም ዘግበናልና ጭሱ ኒውዮርክን ሙሉ በሙሉ ደፍኗት ነበር። በርካታ የካናዳ የአሜሪካን ከተሞችን በጭጋግ አልብሷቸው ነበርና ካናዳ ምን ሆና ነው ጭሷን ወደኛ የምትልክብን የሚል የቁጣም የማላገጥም የእሳት ነገር ሲነሳ ትዝ ይልሃል አንድ ጊዜ ኢትዮጵያ እያለን ሻለቃ ኃይሌ ገብረስላሴን ለልጆች ጋዜጣ ለኮከብ መለክቴ ኢንተርቪው አድርገነው በህይወቴ የምፈራው እሳት ነው ብሎ ነበር። ምክንያቱም እሳት እንዴት አንድ ጊዜ ከተነሳ መመለሻው ጥፋት ካላደረሰ አይመለስምና መቼም በዚህ ነገር ላይ ካናዳ እንደዚህ አድርጋለች ብሎ ማሰብ በጣም ይከብዳል። ሌላው ምናልባት ከሱ ፖለቲካ ትንታኔ ጀርባ ያለው ምንድነው መሰለሽ እዚህ ሀገር ፍሪክሽኑ በፖለቲካ ያለው ጦርነት በራይት ዊንግ ይሄ በጣም አክራሪ በሆነ ኮንሰርቫቲቭ ፖለቲካና በመሃል ላይ ባለው ሴንትሪስት በሆነው ወይም ሌፍቲስት በሆነው አስተሳሰብ መካከል ስለሆነ አሁን ራይት ዊንግ ፖለቲካን እንደ ትራምፕ አይነት አሜሪካን ሀገር እንዳለው የትራምፕ አይነት የራይት ዊንግ ይሄ ቀኝ ዘመምና በጣም ተስፈንጣሪ የቀኝ ፖለቲካ አስተሳሰብ የሚከተሉ ሰዎች ስልጣን ላይ ያለውን መንግስት ለማስጠላት ወይም ደግሞ ለዘብተኛ አቋም ያላቸውን ፓርቲዎችና የፖለቲካ አስተሳሰብ ለማስጠላት የሚፈበርኳቸው የተለያዩ ስም ማጥፊያ ዘመቻዎች አሉ እና ከዛም አንጻር ሌላው ወደ መጨረሻ ያዝነው ከተሰሙ ወሬዎች መካከል በተሳሳተ መንገድ ወይም በተጭበረበረ የትምህርት ቪዛ ካናዳ የገቡ ተማሪዎች ዕጣ ፋንታን በተመለከተ ትላንት አዲስ ህግና የሚኒስትሩ ትዕዛዝ ተሰምቷል። ይሄም ወደ በኋላ እንመለስበት። አሁን ወደ አዲስ አበባ እንሂድ። ለመሸጋገሪያ እንትን ላድርግ። የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን አሁን የምንገኘው በቀጥታ የሬዲዮ ስርጭት ከዳንኤል ስፔክትረም ስቱዲዮ በሬዲዮ ሬጀንት ላይ ነው። አብረናችሁ ያለነው ገዛኸኝ መኮንንና ሱስና አሸናፊ ነን። እናንተ አብራችሁን ከሆናችሁ ላይክ ማድረግን የተሰማችሁን ሀሳብ ኮሜንቱ ላይ ማስፈርን አትርሱ። አብራችሁን እስከ ፕሮግራሙ ፍጻሜ እንድትቆዩ በአክብሮት እንጋብዛችኋለን። ብርቱ ባለጸጎች ተገ ብርቱ ባለጸጎች ጦርነት አወጁ። ታዛዥ ጭንቅላቶች ለሞት ተዘጋጁ። ምክንያቱም ሳያውቀው ሳንጃውን መዥጦ ወጣቱ ዘመተ ገባ ነፍሱን ሸጦ። ፈላስፋው እንዳለው ሕጉ አፉን ዘጋ ዝምታን መረጠ። መናገር አልቻለም ራሱን በራሱ አጠ። ገጣሚው እንዳለው በ20 ዓመታት የደረሰ አፍላ በ20 ደቂቃ ደቀቀ እንደ ሸክላ። በዓይኔም እንዳየሁት በፍርስራሹ ላይ ቀብር ተፈጸመ። የሟች ወገን ዜጋ ሐዘን ላይ ከረመ። ጆሮአችንም ሰማ ልክ እንደ ቲያትር ልክ እንደ ድራማ ልብ በሚነካ ሙዚቃዊ ዜማ። የእልቂቱ ጠንሳሾች ብርቱ ባለጸጎች አሸማጋይ ሆነው ቀርበው እንዲህ አሉ። የእልቂቱ ጠንሳሾች ለፍርድ ይቀርባሉ። ገጣሚ ተገ የአዲስ ቅኝት አድማጮች ተመልካቾች በመላው ዓለም የምትገኙ በቀጥታ የስልክ መስመራችን ላይ ከአዲስ አበባ አንድ ትልቅ እንግዳ አለን። የእውቀት አከፋፋይ የጥበብ ምንድነው ጎታ በመሃል ከተማ ላይ አይደለም ቁጭ ብሎ መጽሐፍትን ለብዙሃን የሚያደርስ እውቀትን የሚያደርስ ወዳጃችን ነው። እግረ መንገድ የጠፉ መጽሐፍቶች ኤግዚቢሽን ለ12ኛ ጊዜ ይካሄዳል። ኤልያስ ገብረ ማርያም ይባላል የዛሬው እንግዳችን። ወዳጆቹ ደግሞ ጨበሬ ይሉታል። ለምንድን ነው ጨበሬ የሚሉ ጓደኞች? እንደው ምክንያቱ ያው ራስታላ ለማለት ጨበሬ ይላሉ።
የአማርኛ ስሙ ማለት ነው ድሬድ ራስታ ላለ ማለት ራስታ ላለ ማለት እንጂ ያው ጨበሬ ቀደም ለማድረግ ለማቅረብ ያህል አርቲስቲክ ከመቼ ጀምሮ ነው ኤሉ ድሬድ የሆንከው? በየመሃሉ ያው ማዘር አስቆርጣኛለች ትንሽ ረጅም ነበረ። ከዛ ድጋሚ ነው ያደገ ማለት ነው። ስለዚህ በትግል ነው ያቀረበው ማለት ነው። ያድጋል። የሚገርም ነው። ሴቶች ይናዳሉ፣ ቶሎ ያድጋሉ ይላሉ ሴቶች። ይናደዳሉ። ትንከባከበዋለህ ማለት ነው። መጽሐፍትን ብቻ አይደለም ጸጉርን በደንብ ትንከባከባለህ። ያው መታጠብ ነው። መቼም ኤልያስ አንተ ጋር ያንተ ደጅ የማይረግጥ ያንተ ቤት የማያልፍ ሜክሲኮ አንተ ጋር ጎራ ሳይል የማይሄድ አንባቢና ደራሲ የለም፣ ስነ ጽሁፍ ወዳጅ የለምና መቼ ነው መጽሐፍ ቤቷን የከፈትከው? እንዴትስ ወደ መጽሐፍ ተሳብክ? እዛ አካባቢ ነው ተወልጄ ያደግኩት። የመጽሐፍ ነገር ከልጅነት አለ። የተጽዕኖ ወንድሞች እንደገና በቃ ቦታው ላይ የመጠቀም የለም። ቦታ እዛፍ ጋር ስራ ለመስራት ስጠይቅ በቃ ባለ ነገር መነሳት የነበረው ነገር መጽሐፎች ነበሩ። በቃ ባለ መጽሐፎች ሲጀምር ቀልድ ነበር የሚመስለው። ይዛቸው ወጣ 45 እንደዛ መጽሐፎች እንደቀልድ ማን ገዛ? መጀመሪያ መጽሐፍህን አረሰው አንድ ልጅ መጀመሪያ ሰው አዳም ነው የገዛችኝ። እውነት ነው? የትኛው መጽሐፍ? በእውነት ግራጫ ቃጭ። ኦኬ ይቆም ነበር ያኔ ትንሽ የጀርባ ባይሉ የለም ነበር። ሻማብስ ነበር ሰጣው 40 ነበር የገዛችኝ። ያኔ ቴክኒሻን ነበርኩኝና በጣም በቃ ሰፈር ውጪ ነገር ደስ ነው ማለት መጽሐፍ ይሸጣል ምናምን፣ ግን በጣም ይገርም ነበር። ሰው ቶሎ ብዙ ሲያደርግ አሁን ላይ ያለውና እኔ ሳይ በጣም ይገርማል። በጣም ስማርት ሰው አለ። በቃ ነገር ማለት የመረጥኳቸው በቃ ራሴ የሌላቸው ነገሮች ነበሩ። ቶሎ ሲሸጥ አስደነገጠኝ። ለካ መጽሐፍ ይሸጣል የሚለው ነገር ነው። ስለዚህ መጽሐፍ የምትሸጠው መጽሐፍ መርጠህ አንተ የወደድከውን ነበር ማለት ነው ስትጀምረው እንጂ ዝም ብለህ ማለት በጊዜ የነበረኝ ምንም በቃ የነበረኝ ወንድሜም የኔም በቃ የነበሩ መጽሐፎች ነበሩ። ኦኬ ከዛ በኋላስ እንዴት እድገቱ እንዴት ሆነ? ከደራሲዎችስ መምጣት ጀመሩ ወይ? ከማን ጋር ተዋወቅ? መጀመሪያ ከደራሲዎቹ አንተ ደጅ መጥቶ ማን እንትና ረጅም ነው እስማን ትግል ነው። በጣም ረጅም ነው። ልክ አሁን እንደዚህ መጽሐፍ እንደሚባለው አይደለም። አሁን አንተ እንደምታወራኝ ተውና እኔ ደግሞ አሁን ልክ ያላሰብኩትን ቁስቁስህ እንዳወራኸኝ ሳይሆን የመጽሐፍ ቢዝነሱ ምንድነው አስቸጋሪ ነው። አካዳሚክ ሲሆን ሲገደድ ነው በብዛት አተኩሮ የልጆች ነገር። አሁን አካዳሚክ ሲሆን የግድ ነው ብሩን ተይዞ ነው የሚገዛው። ለምን ነገ ልጁ ትምህርት የሚያደርግ ሰው ትምህርት መጽሐፍ መድረስ አለበት። ምግብ ዝግጅት ሲሆን መንጃ ፈቃድ ሲሆን አሁን እንደምባለው ሰልፍ ሄልፕ መጽሐፎች ምናምን አስገዳጅ ናቸው። እነዚህ በጣም ተቆርቆር ናቸው እንጂ ልክ እንዳልኩ ያው ቅድም ያላሰብኩትን ነው እንደውም ያዘኩት ማድረግ አስተለመዛ የምትወደውን ወይ የሚወደውን ከዛ ቀጥሎ ማን ይመጣል? ከዛ ሮጁ ተከትሎ ልክ እንደዚህ ኢቨንት እስከመድረስ ድረስ ያለው እንትን ትንሽ እንትን የሚል ነው። አድካሚ ነው።
እቺ ውሻ ምን አባቴ ላርጋቸው እነሱ ሽሽት ይለታቸው ቤት እነሱ የተዝናኑ ነው ግቢ ነው ማታ ጊዜያቸው ነው አሁን አሪፍ ነው አሁን ይሻላል ትንሽ ራቅ ጥሩ ነው እና እንደዚህ ብለህ ጀመርክ መጽሐፍ ከመጀመር በፊት ምናልባት ስናወራ ነግረኸኛልና እኔም ማስታወሳቸው መጽሐፍ ነጋዴዎች አሉ መቼም አሸናፊ ታውቀዋለህ ያስባለሁና ስቴዲየም አዎ ካሼ ጋር ደግሞ የምታስታውሰው ነገር አለ እዛ የብዙ ደራሲዎች ይመጣሉ የሚያምር ትውስታ አለኝ አሼ ጋር እንደውም በቅርብ ነበር ያገኘሁት ምን ነበር ኢትዮጵያ እምጃ ነበር የማረውና በዛ በታች መጣለኝ አይ ቲንክ ያለፈኝ እንትን አለ እነሱ ጋር የነሱ ስብስብና ቆንጆ ስብስብ እዛ ጋር አለ ብዙ በጣም ብዙ ሰው ውስጥ ይነግረኛል እሱን እኔ እንትን ያው አልደረስኩም እዛ ሳለ ብቻ ኤሌመንተሪ በዛ ሲመለስ ግን መቼም ማረሰው አሸናፊ ናቸው ነግሬዋለሁ የደስታ ሸለቆ እንትን መጽሐፍ ሰጥቶኛል እንደዚህ ግን ጠላልፎ ቁጭ የሚል አረሳትም እንትና ስቴዲየም ማለት ነው ሸልሞኛል 8 ቁጥር ነው ስቴዲየም ሳይሆን ልክ አሁን ያው በቃ ሲኒማ አካባቢ ነው የሚባለው ግን አሁን ብሔራዊ ልክ አሁን ምንድነው አሁን ባንኮቹ በብዛት የሚሰሩበት ፎቅ አለ እዛች ጋር አለች አትኪዮስካ በጣም የምትገርም ብዙ ሰው ትውስታለሁ ሰው ተለይ አላውቅም እኔ አልደረስኩበትም ግን አሸናፊ ግን ምን አላወራን ምን አለን ግን ዝም ብሎ የለም የዚህ ነገር እንዴ እንደዚህ ሳፈጥ ምናምን መጽሐፍ ሰጥቶኛል የደስታ ሸለቆ አረንጓዴ ከቨር ያላት በጣም በጣም ወዳ መጽሐፍ ናት ይሄ ትልቅ ነገር ነው አሁን ዛሬ ላይ ሆነ አንተ ደግሞ ለብዙ ሰዎች መጽሐፍ ማንበብ ምክንያት ሆነሃልና መጽሐፍ ነጋዴነትን እንዴት ነው የምትገልጸው እኛ ሀገር አሁን ብዙ ጊዜ መጽሐፍ መሸጥ ዝም ብሎ ሌላው ሸቀጥ እንደመሸጥ አይነት አይደለም ብዙ እንዳልከው ብዙ ቻሌንጅ አለው ብዙ ኮሙኒኬሽን አለው ማውራት መጫወት አለው ስቶሪ ትሰማለህ ምን ይመስላል ለአንተ ምንድነው መጽሐፍ መሸጥ ነጋዴ ነው እኔ አላውቅም እኔ ማለት ተጠቅሞ ህይወቴ ሆኗል ተጠቅሞ ብሎ ማለት ነው ካሉት ነገሮች እንደገና የሚያስደስቱ እንትኑም እንደገና ሪስክ ብዙ ነገሮች አሉት በጣም አስደሳች ነው ለኔ መጽሐፍ መሸጥ እንደሚባለው ነው እንትኑ አስፈሪ ነው አሁን ይሄ እንትን ፉከራዎቹ ምናምን አስተናቂ ነው ማን ደግሞ ሊሻረጋል ምናምን መጽሐፍ መያዝ እንደ ትልቅ ነገር ትንሽ ጠማማ ነው ነገሩ ግን ከመጽሐፍ ጋር መዋሉ እንደ ትልቅ አይደለም መጽሐፍ መዝናኛ ነው መጽሐፍ አንዳንድ ሰው እኮ እንደሚያስቅ እኮ አያስብ መጽሐፍ እኮ የሚያስቅም ነገር አለው የግድ ሁሉ ትምህርት ብቻ ስልጥ ብሎ ቀጣይ ነገር ብቻ አይደለም እኮ ምልክ አስፈሪ ከምን ልክ እንደ ከባድ ኃላፊነት የምትባይ መጽሐፍ ይዞ መዞር ግን ቀላል ነገር ነው እንዴ ቀላል ነገር ነው ከባድ ኃላፊነት ነው እኮ አይደል እንዴ ምናልባት አዳምን የምትወደው ለዚህ ነው እንዴ ጨዋታ ስላለው አዳም እኮ ከባባዱ ነገር ቀስ እያደረገ በጨዋታ ምናምን የሚያመጣው ነገር አለ አይደል አንደኛዬ ነው አዎ አንደኛዬ ነው አዳም አንደኛዬ ነው ምልክ አሁን ትንሽ እንትኑ ፉከራው ምኑም በቃ መጽሐፍ መያዝ ማለት ጥግ አይደለም እንዴ ወረድ ማድረግ ይቻላል አንዳንዴ እኔ ብቻዬን እኮ ስቃለኝ እኮ አንተ በእውቀት ስዩምን ከፍተህ ካልሳክ ሽሙጡ ላንተ ነው መቼም ጠረባው ላንተ ነው በእውቀት ስዩምን ከፍተህ ካልሳክ እነ መሐመድ ሰልማንን እንደ ወጎች እንኳን ቀለል ያሉ ስትስቅ ለሚያይ ሰው ወይ ለተለመደው እንትን እንግዲህ መጽሐፍ ይዘሃል ሳቅ ማለት ሌላ እንትን ነው መጽሐፍ ኮስተር ያለ ነገር ነው ወይ ደግሞ እውቀት ነው ወይ የሆነ ጥግ መድረስ ነው እንደዛ አይደለም ምልክ ሚዲየምም አለው ጨዋታ ነው ህይወት ኢንተርቴይንመንት ጨዋታ ነው ኢንተርቴይንመንት ያደርጋል እኔ ምን ይርም ወይ ያሁን ያለው አንባቢ ምን ይመስላል አንባቢ ያለ አሁን ድብን አድርጎ እንዴት ድብን አድርጎ በእውነት እውነቴን ነው ቼክ ማድረግ ይችላሉ እኔ በጣም የመጡ ደንበኞቹ ወጣቶች ናቸው ያም ደግሞ እኔ ያው ማለት
በኔ ቦታ ብትሆኚ በቃ አረጋኝ መጽሐፍ የተበከተከ መጽሐፍ ነው መጠጋገን ምናምን ስራ ነው ያን መጽሐፍ መጥቶ በጣም ውድ ዋጋ አንተ ጅንስ የሚገዛበትን ዋጋ አሁን ባለው እንግዲህ የሳንቲም ነገር የዶሮ ነገር በእውነት ይብን ተቀበዘ ወደ እንኳን ምስክር ነው ይቻላል አለ ጥናርቆ አለ ተስፋ ሰጠኸኝ እኮ በጣም የገረመኝ ነገር በእውነት ድብል ድግ ሁሌም የምለው ይሄንን ነው እኔ 90 ዓመት ደምንጂ ወጣቶች ናቸው ይብን ከባሰ ሪፕሌስ ማድረግ እንችላለን በጣም ደስተኛላ ቀጥሎ በቃ ቀይረኝ በሚያስጨምር ሳንቲም ከሆነ ትጨምራለህ ስለዚህ አንተ የራስህን አይነት የመጽሐፍ አሻሻጥ ወይም ኮሚኒኬሽን ፈጥረሃል ማለት ነው ከወጣቶቹ ጋር እንዲያነቡ አንተ ጋር የሚመጡበት ምክንያት ምንድነው ዋትስ ሴክሬት ይሄም ሊሆን ይችላል ማለት ነው አትመልስ አንዱም ምንድነው አው ማለት ሙሉ አትሞስፌሩ ማወቅ አሁን ለምሳሌ እንደዚህ ማንበብ ፈልጋለሁ ሲጀምር መጋበዝ እኮ ያስጨንቃል እኮ አሁን ነቃሪን እኮ ለመጻፍ ትንሽ ይከብዳል የኔን ብለህ አስጨንቃት ሰጥ እንዳልኩ ነው ወይ ከፈለገ ኮሜርሻል መጻፍ ከሆነ የመጻፍ ጋር የርግዝና ምናምን እሱ በግድም ነው ሰጣለህ ግን ምን ጠብቀህ ግን አንተ አረሰው መቼም ነው ሰይፍ ነው ሙሉ አንድ ጀለሳለኝ ጓደኛው ማለት ምንድነው ሰጥቼው መጽሐፍ ምን መጽሐፍ ብለህ ምናምን ይበላኝ ግን በኋላ ሙድ ስታወቅኝ በቃ ሙድ መርጠህ ታላ ቢያንስ ትርጉም ስራዎች እንኳን ከወደደ እንኳን ምናምን ኢቨንስ አንዳንዴ ከተርጓሚ እንኳን ይኬዳል የግድ ዋናው ጸሐፊ እንትን አይደለም ሩቱን ጠብቀው እንትን ስትለው በቃ ሲስተም ይፈጠራል ይሄን ነገር እንደዚህ ነው በተለይ መጽሐፍ ጋር ስትሆን የተለየ ኮሚኒኬሽን ይፈልጋል ምናልባት ኤልዬ ከደራሲያን እንግዲህ አዳም አንደኛዬ ነው ብለኸኛል ግን አቃለሁ ብዙዎቹ ደራሲዎች አንተ ጋር ይመጣሉ አሁን ሀገር ቤት እንግዲህ ወዳጆቻችን አለማየሁም እነ በእውቀት እንዳለም ይመጣሉና ምንድነው የሚሉ ግንኙነታችሁ እንዴት ነው ፐርሰናሊ ሰውኛ ነን ማለት ጠርተህልኛል እንዳለ ሰው የሚሉ ሰዎች ናቸው መልክ ባንቺን ሳረሳ ባንቺ ዋናዋን ዋና ረባሻ ማለት አላውቅም እኔ በጣም አስቸጋሪ ሰው ነች ማለት ሰው ስላንተ ኦቨር ሲያስብ አስቸጋሪ ሰው ነች ግን ትግባባላችሁ በፍቅር አስቸጋሪ ሰው ነች ዲቴል ነው የምትሄደው በቃ ባንቺ ልዩ ሰው ነች ይገርማል እድለኛ ነህ ቀላል ነገር አይደለም እነ ባንቺን አይነት ወዳጆች ማግኘት አዳም መቼ ነው መጨረሻ ጊዜ ያገኘኸው ከአንተ ጋር የመጣው አዳም በቀደም ጆሊ ያጠቁንጣሩ ነው ከራታ እድሜን ያስረዘም ማራም እድሜን ያስረዘም አይለብስም ካፖርት ብቻ ነው የሚለብሰው ዛሬም ታርቦኝ ተጫባቲ ማርያም ናፍቀዋል ማለት ነው ረበኝቻለሁ ቁንጣር ጎን መጣው መጀመሪያ እንደውም አንተ ጋር ይመስለኛል የመጣው የትም ቦታ ሳይሄድ አድዋሪ ጨወሪ ይሳለመኛል ጨወሪ ነው የሚለው ኤልዬ በጣም ነው የምናመሰግነው ግን ዋናው ጉዳያችን ለዚህ ሁሉ ጨዋታችን መነሻ የሆነው የእግረ መንገድ የመጽሐፍት ኤግዚቢሽን ለ12ኛ ጊዜ ይካሄዳል 12 አመት እግረ መንገድ መጽሐፍት ኤግዚቢሽን ማካሄድ ቀላል አይደለም እንዴት ጀመርከው እግረ መንገድ ኤግዚቢሽንን እና ምን ደረጃ ደርሷል እንደው በሂደት አሁን እዚህ ደረጃ እንደነ ማለት በየአመቱ ሳይሆን አሁን አጋጣሚ ሆኖ እንደም ባሁኑ ይሄ አገር ሁኔታ ጥሩ አለመሆኑ እንትን በጣም አስረዘመው እናንተና እንጂ ቢያንስ በየግማሽ አመቱን በየምኑም ብቻ 12 ጊዜ አካሄደናል ረጅም ጊዜ ነው ወርቁት እንደነው እንትኑ እንዳል ነው በቃ ይሄ አሁን መጽሐፍቱ ጋር ምን ሆነ ማንበብ የሚያስደስተው አሁን ከሪፕሪንት በፊት ትንሽ ወደ ኋላ በጣም የሚገርም
በተለይ የስላሴ ሰዓት አካባቢዎች በጥቅምት ሰዓት አካባቢዎች የኢህአዴግ እዛ ግንባር አካባቢ ተራራሚ ነው። ማተሚያ ቤቶቹ ራሱ ማምረት ነው እኮ እንትናቸው እንዳሁን እንዲህ ተጣቀም ምናምን ሳይሆን ማምረት ነው። በቃ በጣም ብዛት ነው። ፎንቱ ገራሚ ነው። ሽራማ ወረቀት ነው። እንደገና አሁን እኮ ተናፍቀው እንደ አዲስ የታተሙ ያሉት እኮ እነዛ ናቸው። እና በቃ በጣም የብር ይጻፉ የነበሩበት እንትኖች ናቸው። ግንፍ ከማተሚያ ቤት እዛ ጓዝባ ድረስ ምናምን ታሪክ ራሱ በጣም ቆንጆ በተለይ ይሄ ጳውሎስ ተክለ ጻድቅ ምናምን አካባቢ እነዚህ ሁለት ሶስት ቋንቋ ምናምን ማለት ብዙ የኛ ታሪክ የተጻፉ ናቸው። ወደ መለሳው የነበረው እነሱ አካባቢ ነበረ እና አሁንም ቶሎ እዛ ጋር ነው የሚተኮረው። እንደውም ብዙ ሰው አሁን ትልቅ ሰው ነው እነሱ የሚፈልገው ይባላል። ግን አሁንም ምን አለ በጣም የሚፈልገው ግን ለዲፈረንስ እንኳን ምናምን ስለዚህ አሁን ኤግዚቢሽን በተለይ የሚያተኩረው የተረሱ የማይገኙ መጽሐፍት ተመለከተ ነው ወይስ ሁሉንም አይነት የሚያካትት ነው? የተለየ የሚያደርገው ምንድነው? የእግረ መንገድን የተለየ የሚሆነው በቃ ልክ የጠፉ ነው። እንግዲህ የሰንስ የጠፉ በቃ ገበያው ላይ የሌሉ እንዴ በሌላ እኮ አሁን የጠፉ እኮ ብለን እንደው እንኳን አዳምዬ እንኳን ምሳሌ ብትል ሙሉ አዳም መጽሐፋን ገበያ ላይ አለ የለም ያስቃለ ገና ምስራ አለ ይሄን አፍ እንኳን የለም እኮ እንትን ገበያው ጭራሽ አሁን አስቂኝ ነው የሚታተመው 2000 ኮፒ 1000 ኮፒ የሆነ በቃ አስቂኝ ትመት ነው ስርጭቱ። እንደገና የሆነ ሬዲዮ ትረካ ያነሳዋል ወይ የሆነ ነገር ላይ የሆነ ሰው በቃ እንትን ያደርጋል። ከዛ አንድ ይፈልጋል ምናምን ጠፈት በቃ ሙሉ እንኳን ይገኝ የስብሃታ ሙሉ አለ ምንም እኮ የራቀ አይደለም። ኢቭን ኢፍ በቅርብ የታተሙት እንኳን እንደዛ አይደለም። የጠፉ ማለት ሳቀርበው ነው የጠፉ እንኳን ሲባል ማለት ግን ያምረን ግን ራቅ ብለህ ሰሞኑን አሁን በዛ ኩራዝ ያሳተማቸው አጫጭሮቹ ምናምን አንተ ስንት መምህራን እኮ በዚህ ኤግዚቢሽን የታዘብኩት ብዙ ጊዜ ነው። አንዳንዴ እኮ ሰው ይጮሃል እኮ ሙሉ ልብስ እንዴት ይጻፋለች የመጀመሪያ መጽሐፍ ይላል ይጮሃል። አሁን ለሩሲያ ትርጉም መጽሐፎች እስቲ በዛ ፎንት አሁን ታተም ቢባል እስቲ የትኛው የኛ ሀገር ማተሚያ ቤት ነው ጭራሽ አድርገው ተበራርበው ጭራሽ በዛ ወረቀት መስራት በዛ ፎንት ምን ነው እንዴ? የነ ዶክተር አብይ መጽሐፍ እንኳን ምን ሀገር ውስጥ እኮ ውጭ ነው የሚታተመው ቢያንስ ያንን እንኳን ፍለጋ ማለት ነው ያን ያህል ድረስ ነው። ስለዚህ ቢያንስ ናቸው ማለት ነው። አንተ አሁን እኮ የምታወጣው መጽሐፍ ብቻ ሳይሆን ቅርስም ናቸው ማለት ነው አይደለም? ሰዎች ያጣውን ለአይንም እንኳን ማያቸው መጽሐፍ ነው የሚያዩት ማለት ነው። ይበልጥ ደግሞ አሁን አንተ አልወለድ የምንፈልገው አሁን የታተመ ነጭ ወረቀት አለ ምናምን አለ ከዛ የመሳይ ታተማለ የመጀመሪያው ስትል አርካይቭነቱ እኔ በኮፒ አባዛለሁ እኔ ሲጎድል መጽሐፍ ሰበሰባለሁ። እንደውም ይሄም ራሱ አሁን ሰዎች አሁን በዚህ አገር ያሱ እንደዚህ ጎደለኝ በቃ አምጡት ይገርማል። የህትመት ልዩነት ራሱ ማለት ነው። የሆነ ዓመት ላይ የታተመው ፎንቱ በጣም ጎላ ብሎ እንደ በጣም ወጥተን እንኳን በገጽ ተለያይቶ እንደ ቅርስ እንኳን እኮ ነው እንደ አርካይቭ እኮ ሊቀመጥ ይገባል እኮ። ይሄን የሚያውቁት ደግሞ ይመጣሉ እኮ ስንት እኮ እኔ ደነግጣለሁ እኮ በጣም ትልቅ ሰዎች ይመጣሉ ኖራቸው መጽሐፉን ይሄን አይደለም የሚፈልገው ይሄን በዋጽባ የታተመውን ይላል። አንተ እኮ መጽሐፍ እኮ ምንም የተለየ እንትን የለም እኮ ሐሳብ አልተቀነሰ ምናምን ግን ትንሽ አልሰለጠንም በዚህ ነገር። ኧረ በቅርስ ይቀመጣል እኮ እኛ ትንሽ ተስፋ አለ ብለኸኛል። አሁን ስለ ተስፋ ለመኖሩ ካወራን ስለ ጎደለው ካወራን በጣም ብዙን ልንል እንችላለን። ግን ያንተ መኖር የአንተን የመሰሉ ሰዎች መኖር ተስፋው እንዳይሞት ነው የሚያደርገው ወጣቶቹ አንባቢዎች መኖራቸው። ስለዚህ ለዚህ ነው አንተን መደገፍ አስፈላጊ የሚሆነው። አንተ መጽሐፍ መሸጥ ብቻ ሳይሆን መያዝም ታሪክ ማቆየትም ስለሆነ ስራ በጣም ልትበረታታ ይገባል። በጣም ነው የምናከብረው፣ በጣም ነው የምንወደው። የተሳካ ኤግዚቢሽን እንዲሆን እንመኛለን። ዊሽ አብረንህ ብንሆንና እዛም ካንተ ጋር ብናሳልፍ በጣም ደስ ይላል። ይሄ ማሪፍ ስንት ሰዎች አሉ መሰለህ፣ ስንት ደግሞ በጣም ትልቅ ሰዎች አሉ መሰለህ።
በጣም ስንት ትልቅ ሰዎች አሉ ይሄ ነገር እንዲቀጥል የሚፈልጉ ይሄ ነገር ማለት ነገ ምን እንቆጭበት አይደለም እኔ ኮፒ አድርጌ እኔ መጠገን ደስ ይለኛል መጽሐፍ ኮፒ አድርጌ ምናምን ይናዱብኛል አንዳንድ ሰዎች ቢያንስ እንኳን አንዳንድ እንኳን ኮፒ ነጭ እንኳን ባይሆን ስንት በጣም ስንት አስተያየት መሰለኝ ስንት ሰው ደግሞ ስብስብ ያለው ይሄን እድልም ያላገኘ አላውቅም ወይ ደግሞ የሚፈራም ከእጁ የሚሸሽ የሚመስለውም አለ በእርግጥም ከእጁ ወጣ ማለት ወጣ ነው ይፈጫል መጽሐፍ በኪሎ ይሸጣል ገርማል አንድ ቀን መቼም ድጋሚ ተገናኝተን በስፋት ማውራታችን አይቀርም ከኤግዚቢሽኑ በኋላ እናወራለን ምን እንደደረሰ ዛሬ ግን አብረህን ስለቆየ ስላጫወትከን ስላሳቀን መረጃ ስለሰጠህን በጣም እናመሰግናለን መልካም ጊዜ እንዲሆንልህ እንመኛለን ኤልያስ ጨበሬ ኤልያስ ገብረማርያም እኔም በጣም አመሰግናለሁ በጣም እድል የሰጣችሁኝ አሉ ብዙ ነገር አለ መጽሔቶች አሉ ያልታሰቡ ነገሮች አሉ አሁን ብዙ ተቋማት ሰሩ የሚገባቸው ስራዎች አሉ አሁን ብዙ መጽሔቶች አሉ የተደረጉ መጽሔቶች አሉ even እስከ አሁን ድረስ ያሉ የሰበሰብካቸው ይወጣሉ ኤግዚቢሽኑ ላይ አሉ ይወጣሉ የተሟላ አንተ የሚገርም ነው ይሄን መጽሔት ማለት ሁሉ ቀልድ አይደለም ኢትዮጵያ አሁን አንተ የሙሉ አመት መጽሔት ማለት እዛ ላይ እንደ ቀልድ ብዙ ኢንተርቪዎች አሉ እንደ መጽሐፍ አይደለም መጽሐፍ ታስቡበት ኤዲት ተደርጎ ምናምን ኢንተርቪው ማለት ደግሞ የዕለቱን የወቅቱን ስሜታዊ የሆኑ ቃላት ብዙ ምሁራን ምናምን ጥናቱን ለሚፈልግ ሰዎች በጣም ገራሚ ነገሮች አሉ መጽሔቶች የተሟሉ መጽሔቶች አሉ ተጠርዘው በየቅጻቸው በየቁጥራቸው እንደ ተቋማት ቢወስዷቸው የሚሻሉ ግለሰቦች ጋር ከሚሄዱ ይልቅ ተቋማት ቢይዟቸው ሰዎች ቢያንስ በሆነ ምርምር እንኳን ቢያንስ ሰው ግለ ታሪክ እንኳን መጽሐፍ ፈልግ እንደዚህ መጽሔት ኢንተርቪው አድርጓል ይባል ተሰንዶ በስነ ስርዓት በቅጽ ብዙ መጽሔቶች ማለት ይሄ ተከደው ጀምሮ ትልቅ ነገር ነው ለደራሲያንም ለተመራማሪዎችም በውጭ ሀገር ላሉም ሀገር ቤት ላሉም የእግረ መንገድ ኤግዚቢሽንን በመጎብኘት የዚህ በረከት ተሳታፊ እንዲሆኑ ጥሪያችንን እናስተላልፋለን አዲስ ቅኝትም አብራ እንዳለች አስብ አንተንም ልናመሰግንህ እንወዳለን በድጋሚ ያሰብከው እንዲሳካ ደግሞ ምኞታችንን እንገልጻለን ለጊዜ በጣም እናመሰግናለን ሰላም አምሽ እንደተባባልነው ደግሞ ኤግዚቢሽኑ በኋላ እንገናኛለን አመሰግናለሁ በጣም ምሽት ለውሾቹ ጩኸት አብሮን አሳልፈው ባክግራውንዱ በጣም አመሰግናለሁ በጣም ደስ ያለኝ ቢራኩልኝ አሜን ሰላም እሺ መልካም ምሽት አዲስ ቅኝት መቀመጫውን በቶሮንቶ ካናዳ ያደረገ የመረጃና የመዝናኛ የሚዲያ አገልግሎት ነው። አዲስ ቅኝት በዩቲዩብ በፌስቡክ በቴሌግራም በዋትስአፕ www.addisperspective.com ሐሙስ በቀጥታ የሬዲዮ ስርጭት ከ2 ፒኤም እስከ 4 ፒኤም ከዳንኤል ስፔክትረም ስቱዲዮ በሬዲዮ ሬጀንት ላይ ታገኙናላችሁ። ቻናላችንን ሰብስክራይብ አድርጉና ዝግጅቶቻችንን አድምጡ። አዲስ ቅኝት የሚዲያ አገልግሎት Our viewers and listeners, we are having Hoda from Journalists for Human Rights. Welcome to our show, Hoda. Hi, thank you so much for having me on the show. Welcome. This is Sosina. We are hosting the show. Sosina is having some
question for you first. Yeah. Hi. Okay, Hoda. wonderful. Yeah. Hi. Can you explain what's JHR do for journalists? Yes, yeah, absolutely. So my name is Hoda Asoble. I'm a program manager for Journalists for Human Rights. It's an organization that's been around since 2002, so it's been around for quite some time. The main sort of thing that we do at JHR is we train journalists to report on human rights issues and governance issues in their communities. And JHR operates both globally and within Canada as well. So globally, we work in countries in the Middle East, like the MENA region. We work in African countries like the DRC and Mali. So we have programming there, working with journalists on the ground, and that includes field staff in those countries. I work with the programs team that works on programs in Canada. So the focus is more focused on journalism training and story production. So we work with different groups to facilitate that. So we work with journalists, journalism students, newsrooms, and story production throughout Canada. So lots of different things that HR does. But yeah, we work to support journalists, to train them to report on issues that are important to them, and to train journalists from communities that are underrepresented in Canadian media. So that's the main focus. That's interesting. I mean, you mentioned about you giving them training and supporting them in productions. So how does that goes? I mean, how do you train them, and where the content is broadcasted or published after you support them through the training? Yeah, so in terms of journalism training, that is sort of offered by JHR and also through work placement opportunities. So we have developed a few fellowship programs that are targeting journalists from specific underrepresented communities in Canada. So for example, we have a training program for BIPOC journalists and journalism students in Canada. We have a program for Afghan journalists in Canada. We have a program for Northern and Indigenous journalists that is focused in the Northwest Territories region of Canada. So with the training that we sort of support, we will provide funding for those journalists to work in newsrooms for a set period of time. It could be a few months, it could be up to a year, to work on story production. And then we support training so that they're able to do their job. We provide training and support for the newsroom so that they are also able to support their journalism in their work placement opportunities. And we work with lots and lots of different media organizations like the Globe and Mail, CBC, CTV, Global, lots and lots of different organizations throughout Canada. I mean, we are an organization based in Toronto, but we support journalism training efforts in other parts of Canada as well. Okay, you had an event on June 8th. What was the objective of the event? Yeah, so the event that we held last week on June 8th was sort of, I would say there were a few different components. We wanted to kind of bring lots of different folks together that we've worked with. So I would say the primary focus was to highlight JHR's work. So in addition to journalism training and reporting on human rights, since since August of 2021, JHR and its partner organizations have worked to relocate and resettle at-risk journalists and human rights defenders from Afghanistan. So and some of my colleagues that spoke at the event last week talked about their work in doing that. So they are Afghan themselves, and they've helped to really in the resettlement and refugee process of bringing people to Canada. So part of the focus of the event was to highlight the work of our organization to support that group. And then in addition to that, we wanted to talk about
the journalism training program that we developed in relation to that evacuation project for Afghan journalists in Canada. And so to highlight the 1-year fellowship program that these journalists have been undertaking at this point, it still hasn't concluded, highlighting the work that they've been doing, who they are, the organizations they're working with, and to spotlight them. And then the sort of final component was to talk more broadly about support for journalists in exile, the work that has been done, the incredible work that these journalists are doing at the moment, but also the support that they need, and to highlight that so the audience there can certainly understand how to connect and know that they can keep working on the stories that they care about, but also for us as an organization as well, to bring those people together, to know what they're doing so that we can continue to work with these important groups. That's very important. Yeah. I mean, you mentioned writers in exile and journalists in exile. Yes. And what's your relationship with exiled writers, especially groups like PEN Canada's Writers in Exile group? Mm-hmm. Yeah, I mean, so I think really since the evacuation project launched in 2021, we've worked with lots and lots of different organizations, including PEN Canada. We've worked with, evacuation projects, Canadian organizations that support free media and free press internationally. And so through that effort, we've really, I think we understand the important role that journalists in exiles play. And also we understand there's tremendous amount of support and work that needs to still be done. So bringing in you and bringing in the Writers in Exile group was really important for everyone there to understand that these networks exist, right? Because I think network building is really, really hard for anyone who is new in a country. It's very hard for people who've been in Canada for many, many years as well to understand that they can continue to do the work that they want to do, where that work is being done, what organizations are there that are providing support, where they can meet other journalists in exile, and where they can share resources and support. So that was really the focus of the event. But I know for our organization, there's a lot of support that we also want to participate in and we want to support with as well. So it was a really great opportunity to know what efforts are being made right now, where there is still need, and how we can continue to bring in these important voices. That's really very great objective. I mean, human rights is at the heart of the Journalism for Human Rights as an organization. And do you think exiled writers are facing human rights issues after they escape from dictators or authoritarian systems they have been suffering once they are in Canada? Yeah. Do you think they have challenge of human rights issues, and how do you tackle that if there is any? Yeah, I mean, absolutely. I think that we just because a journalist or a human rights defender has relocated to another country for their own safety, it doesn't mean that they are free from some of the same sort of threats. I think in the world we live in today, as connected as we are digitally, there are a lot of threats that still exist, and there's still a lot of suppression of important stories and important information that is happening online as well. So it makes it incredibly difficult for a journalist, even if they are in Canada, still connected to what's happening in their home country, to talk about that, right? And to get that information to the people that they want to get the information to. So there's, I think, tremendous work that still needs to be done in the digital space, digital safety. Many of the journalists that we are connected with and that we know, it's very hard for them to get, to rely on their sources, right? There's so much secrecy involved and so much security protocol involved when they want to get information about what's happening on the ground, because they have to protect the identity of the journalists that they know on the ground, right? So I think that's really the next frontier of the work that needs to be done to support exiled writers, is to create more of a sort of digital safety training, digital safety net
to continue to make sure that the information is still getting out. And that is something that JHR is interested in doing, and connecting with more exiled journalists to understand what it looks like to be in one place, reporting about what's happening in another place. What are those immediate challenges that they experience? How do they get their information? How do they disseminate that information? And what challenges that they are facing? I think it's a very complex issue, of course, but there's certainly support that we would like to provide, and so I'm certainly interested in making those connections and understanding where that work that needs to be done, and keep growing the support that already exists, and that organizations like the Writers in Exile Group is able to provide, but to keep broadening the support that we can do. That's very interesting. Thank you very much. I think if you have any message you'd like us to know, please let me give you a chance. But I appreciate your time and your kindness to be with us today. Thank you so much for inviting me on the radio show. I'm happy to join in anytime to talk about the work that we are doing at JHR, or to talk more broadly about some of these issues. If any of your listeners are interested in connecting with JHR and any sort of future events and programming that we have in development, I would say the best place to look is our website, which is jhr.ca. You can also follow us on social media. Our Twitter handle is JHRNews. And I'm happy to share those resources with you, and you can pass that along to anyone who is interested. But thank you so much for your time. Thank you so much, Hoda. Have a good one. Thank you. Have a great day. Bye-bye. Bye. Andale yifal hisabe saukim letere kabugom abgay chanekim enenka leziso entamal nabarayim agar mawded minnona lana safaray Yal Tamara ድህነትን ለማጥፋት ሲባል ድሃ ላይ ተጽዕኖ ማሳደር አለብን። እዛ ውስጥ ያሉ ድሃ ናቸው። ሁለት ነገር ነው ያለው። እዛ ውስጥ ድሃ ኢሌጋል ናቸው። አሁን አትሊስት ሌጋል ናቸው። ድሃውን ሌጋል ናቸው። ባሉበት ኖሮ አሁን ሌጋሊ ድሃ ናቸው። Andale yifal hisabe saukim letere kabugom abgay chanekim enenka leziso entamal nabarayim agar mawded minnona lana safaray ድህነትን ለማጥፋት ሲባል ድሃ ላይ ተጽዕኖ ማሳደር አለብን። እዛ ውስጥ ያሉ ድሃ ናቸው።
ሁለት ነገር ነው ያለው። እዛ ውስጥ ደሃ ኢሊጋል ናቸው። አሁን አትሊስት ሌጋል ናቸው። ደሃው ነው ሌጋል ናቸው። ባሉበት ኖሮ አሁን ሌጋሊ ደሃ ናቸው። Let me ask you a simple question. What's a fair country? And what's the criteria to It's a good question, as they say. Tough question, actually. Yeah. Well, I mean, there's that balance between, on the one hand, freedom of expression, and on the other hand, well-being. I mean, sometimes, in order to get well-being, which means not starving and families not suffering, sometimes actually you have to get the freedom of expression and the democracy to work first. It seems like you'd think it would be a lot of people think, oh, democracy is middle class, and therefore we got to become middle class, then we can have democracy. It's the other way around, actually. That's all history shows us, that you really have to persist in this kind of political social relationships, and that will allow you to put in place the fairness and to protect the fairness from the people who want to do away with it. It's very hard work, and you have to put institutions in place. But the thing about institutions is they'll last for 24 hours if you don't protect them. And just because they're in the Constitution, and just because there's a bill of, a Charter of Rights, that doesn't mean they're protected. You have to protect the Constitution. You have to protect the Charter of Rights every day. Every action that you see that is wrong, you have to say, well, I'm going to say something. You're at a dinner with some friends, and one of them says something racist. Are you going to sit there, or are you going to say something? Yeah. And you'd be amazed how many people think to themselves, Jesus, that's terrible. But they don't say something. So which means they are destroying by their silence. Step by step, by silence. And that's what I mean. It's tough. Yes. Because it can mean you lose friends. It can mean you ruin a dinner. Yeah. Which seems so important at the time. But actually, it's, if you do speak up and you do it right, people will probably say, yeah, you're right. I'm really sorry. I apologize. Yeah. They're just saying it. They hadn't thought their way through it. And if they are a racist, or they are a mean-spirited, and they do want people to suffer, people will see that and they'll think less of them. So that is very important. Yeah. To make a fair country. Yeah. That engagement. Yeah. Engagement is the key. I mean, you are the co-chair of the Institute of Canadian Citizenship, and it's been working, for a long time to That's about 17 years or something we've had it. Yeah. So, I mean, how do you make the balance between the individual and the group? I mean, something that I'm learning after I came to Canada is this is a country where the individual and the group make harmony and try to make a balance. But back there, where I came from, in Ethiopia, the group right is taking over the individual, and the individual has no right even in the Constitution. Right. There is no individual in the Constitution. Really, no. Really. So that is a question of fairness. Yes. So do we live without the individual? No. I mean, I think that the trick is to find a way to balance those two things. I mean, you said it perfectly. I mean, I think every country has various kinds of group rights. I mean, it might be language groups. It might be religious groups. It might be geographical. Like some people live in the mountains and some people live in the plain. If you live in the mountains, you have a completely different life than the people who live in the plains. And, some people might live on the water. Some people live in the prairies. It's a completely different life. So those are sort of different groups. The religions are different groups. The political beliefs, which go from somewhere on the right to somewhere on the left, are different groups. And all of that
has to balance. We have to learn how do we live with all of those differences? How do we put them side by side? And one of the ways we do that is, of course, that we also have individual rights. And those individual rights, if you don't have individual rights, you don't have citizens. Citizens are individuals. Now, they're not. This is not what often in the United States they consider to be individuals. So I'm not saying everybody, but there's a whole movement in the United States that individualism is that I can do whatever I want. And, I can have a gun and walk down the street. I don't have to do this. I don't have to do that. That's not individualism. That's selfishness. That means you don't believe in society. And the result is you get violence and dangerous disorder. But real individualism is first of all engaging yourself in your society, which may be just on your street. It might be just 4 or 5 houses, and you think, gosh, look, there's something wrong. I don't know what it would be. I mean, holes in the street, or something has gone terribly wrong, and you work together. On your street, but maybe you work together at City Hall. I mean, there's no particular value in being at the top of an enormous group, a country or a province, or a town or a village, or just on your street. I think I do more things on my street than other places, because it's really important. And I'm sure you're finding the same thing in a sense, or in your area. That's true. So all of that individualism is incredibly important. And one of the interesting things about Toronto in particular is I think people in this city have understood the idea of public engagement. And there are a lot of public meetings, sometimes too many, but there are a lot of public meetings, and you go to them and you look around the room and you think, oh, who are all these people? And some of them are rich, and some of them are poor, and some of them are new, and some of them are old. And well, they all think it's an important thing to be there. I know a lot of other countries, I mean, France, where I've lived a lot, people don't go to public meetings very much. They believe that affects the relationship between the society and the citizen. Yeah. Well, what it means is, what it tends to mean is, their idea of citizenship goes like this up to power. It's like a pyramid, as opposed to something which is a series of flat levels, where citizens kind of find themselves at meetings and or getting together and talking about something that's working, or what do we need to protect. And like right now, in the corner just over there, there's a move to build a skyscraper, which will ruin all the houses nearby, and it'll have a domino effect up that street, St. George. And so they came to my door yesterday, a group of the people, saying, are you supportive of us standing up against this? And I said, absolutely. I was at the meeting, and I will go. When should we go to City Hall? If you want me to speak, I'll speak. But do whatever you like to help. And that's engagement as a citizen. That's right. የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን ከኛ ጋር እንደሆናችሁ ተስፋ እናደርጋለን። እንግዲህ እስካሁን ድረስ በቀጥታ የስልክ መስመራችን በካሳንቺስ የሚገኘው የፈንድቃ የባህል ማዕከል መስራቹ ሙዚቀኛ፣ ሙዚቃ አዋቂው፣ እስክስታ ወራጁ መላኩ በላይ እንግዳችን ነበረ። ከዚያ ደግሞ እግረ መንገድ የጠፉ መጽሐፎች ኤግዚቢሽን ኤልያስ ገብረ ማርያም እንዲሁ እንግዳችን ነበረ። ከዛ ደግሞ ሆዳ ሶቦሌ የጆርናሊስት ፎር ሂውማን ራይትስ JHR ፕሮግራም ማኔጀር እንግዳችን ነበረች። አሁን ደግሞ ቀደም ሲል የሰማችሁት ዶክተር ጆን ሶል ስለ ፍትሃዊ ሀገር እየነገረን ነበርና ከንግግሮቹ መሃል እኔ በጣም የገረመኝ አሁን ለምሳሌ ከጓደኛ ጋር እራት ብትበላ አንድ ሰው ዘረኛ ንግግር ሲናገር ብትሰማ እራቱን መብላት ትቀጥላለህ ወይስ ጥለኸው ትሄዳለህ ወይስ መልስ ትሰጣለህ? ይሄ
ፈታኝ ጥያቄ ነው። ምን መሆን አለበት የሚልም ነገር ነው። አሁን እየተከናወነ ያለው ነገር ይሄው ነው። ይህንን በአጭሩ ይገልጻል። አሁን ዶክተር ጆን ሂዝ አ ፊሎሶፈር ሂዝ አ ሊዲንግ ካናዲያን ፖለቲካል ፊሎሶፈር ፐብሊክ ኢንቴሌክቹዋል ነው። ሲምፕል ነገር ነው የጠየቀኝ። ራት እየተበላ ነው። አሁን እንዳልሽው ራቱ ላይ ዘረኛ ንግግር ተናገረ። እንደ ግለሰብ፣ እንደ ዜጋ፣ እንደ ሂውማን፣ እንደ አንድ ሰው ምንድነው የምታረጊው? ጥቁር ሁኚ፣ ነጭ ሁኚ፣ ቢጫ ሁኚ ዳዝንት ማተር። ጥለሽ ትሄጃለሽ። ጥለሽ በመሄድ ተቃውሞሽን አሳየሽ ማለት ነው። ወይስ ለሰውየው ቀጥታ መልስ በመስጠት የተናገርከው ንግግር ዘረኛ ነው፣ ትክክል አይደለም ትይዋለሽ? ወይስ ሰምቶ እንዳልሰማ ጸጥ? የምትወስጂው እርምጃ የምትወስኚው ውሳኔ የወደፊት እጣ ፈንታሽን የወደፊት ህይወትሽን ይወስነዋል ማለት ነው። ዝም ካልሽ ያ ሐሳብ እንዲጸድቅ ረዳሽ ማለት ነው። በዝምታ የዛን ሰውዬ ቆሻሻ ሐሳብ አጸደቅሽ ማለት ነው። ትላንትና ያ ሰውዬ ቴሌቪዥን ላይ ወጥቶ ኢትዮጵያ ቴሌቪዥን ላይ ኦፊሻሊ ሲናገር ድሆችን ህገወጥ ድሆችን ከህገወጥ ድህነት ወደ ህጋዊ ድህነት አሸጋገርን ብሎ በሰብአዊ መብታቸው ላይ እንትን ሲያደርግ ሲሳለቅ በእንባቸው ላይ ያንን ግፍ ሲፈጽም ቁጭ ብሎ አዳምጦ ምንም አለማለት ወይም ቴሌቪዥን እያየ ከሆነ ቴሌቪዥኑ ወይም የዩቲዩቡ ላይ ገብቶ ተቃውሞውን ሐሳቡን በመግለጽ ካላሳየ ወይም አደባባይ ወጥቶ በሰልፍ ተቃውሞውን ካልገለጸ ወይም በማንኛውም በሚችለው መንገድ ይህንን ሐሳብ እንደማይቀበል ካላሳየ ያንን ሐሳብ እያጸደቀ ነው ማለት ነው፣ እየተባበረ ነው ማለት ነው። ስለዚህ የአንድ ሐሳብ ተባባሪ ነሽ ማለት አይመለከተኝም በማለትም ሐሳቡን ታጸድቂያለሽ ማለት ነው። ስለዚህ ክፉ ነገር ሲደረግ ዝም ማለት የሌለብን ለምንድን ነው? ነገ ያ ነገር የኛንም ህይወት አደጋ ላይ ፊውቸራችንን የልጆቻችንን ህይወት አደጋ ላይ ስለሚጥል ክፉ ነገሮች ደግሞ እንደ መልካም ነገር እየተተገበሩ እንዳይሄዱ በጊዜው መቀጨት ካለበት በጊዜው እንዲቀጭ። እንደው ምን ብሏል ጆን? የሚፈርሱ ቤቶች ላይ እኔም መቃወም ካለብኝ እቃወማለሁ ብሏል። እንደውም በቀላል ምሳሌ ነገረን። ምንድነው አሁን የዛሬ ያቀረብነው እንግዳችን መላኩ በላይ የፈንድቃ ባለቤት መስራች አርቲስቱ ለሀገር ስፔስ ለሀገር መናኸሪያ የሆነው ቱሪስቶችን እያመጣ ለጥበብ መቀጠል ትልቅ ውለታ የዋለው ሀገሩ ልትሸልመው ሲገባ ሀገሩ ሳትሸልመው በዓለም ላይ የተለያዩ ሀገሮች ለሰራው ስራ የሸለሙት ሰውዬ የሰራውን ስራ እያንዳንዱ ዜጋ ሊያደርገው ይገባል ነው ያለው ጆን ፈላስፋው። እሱ ቤቱ ተቀምጦ እሱ የሚኖረው እንግዲህ ቶሮንቶ ውስጥ ካሉ ሰፈሮች በጣም የተከበረ ሰፈር ነው ሴንት ጆርጅ እዚህ የምኖርበት ሰፈር በሬን አንኳኩ አለ በቀደም መጥተው እና ተቃውሞ ልናደርግ ነበረ። ትገልጻለህ ወይ ተቃውሞን ከኛ ጋር አሉኝ አለ። ምንድነው ስላቸው አንድ ስካይ ስክራፐር ሊሰሩ ነው፣ ትልቅ ፎቅ ሊሰሩ ነው። ልክ እንደነ መላኩ ትልቅ ፎቅ ሊሰሩ ነው እዚህ መንገዳችን ካንተ ቤት ጀርባ ያለው መንገድ ላይ እና ይሄ ህንፃ ከተገነባ እዚህ ያሉትን አሮጌ ቤቶችና ጥንታዊ ቤቶች በጠቅላላ ከጥቅም ውጭ ያደርጋቸዋል። ይሄንን ሐሳብ አብረን ትቃወማለህ ወይ ሲሉ በደስታ አልኩና ፈረምኩና አብሬ ወጣሁኝ። እንድናገር የምትፈልጉ ከሆነ አደባባይ እንደወጣ የምትፈልጉ ከሆነ ንገሩኝ አልኳቸው አለ። ይሄንን ያረኩት ለምንድን ነው አለ። አይ እኔ ፈላስፋ ነኝ፣ አይ እኔ ትልቅ ሰው ነኝ፣ አይ እኔ ሀብት አለኝ፣ እኔ ተማርኩ ነኝ፣ አይመለከተኝም፣ ይሄ ድሆች ነው የሚነሳባቸው ሰዎች ይናገሩ ብሎ ማለት ይችላል። ግን ተነስቶ ሄዶ ይሄ ነው ሲቪክ ኢንጌጅመንት ወይም የሲቲዝን ኢንጌጅመንት የሚባለው የአንድ ዜጋ ተሳትፎ ማለት ነው። የአንድ ዜጋ ተሳትፎ በሚሰራ መጥፎ ነገር ላይ ትልቅ አስተዋጽኦ ይኖረዋል። ስለዚህ ሁላችንም እንደ ዜጋ እንደ ሰብአዊ ፍጡር አንድ ክፉ ነገር ሲሰራ፣ ህገወጥ ነገር ሲሰራ፣ ኢሰብአዊ ነገር ሲሰራ ኖ ማለትን መልመድ አለብን። አሁን እሱን ካነሳ አይቀር በዚህ በቶሮንቶ የሰሞኑ በኢትዮጵያ ኮሚኒቲ ላይ በኢትዮጵያም ብቻ አይደለም በአፍሪካውያኑም በህንዱም ስደተኞች ላይ የተፈጠረ አንድ የሰሞኑ መነጋገሪያ አለ። ይሄም ከሀገራቸው በተጭበረበረ የትምህርት ቪዛ ወደ ካናዳ የገቡ ተማሪዎች ጉዳይ ነው እና በተለይ የኢትዮጵያ ኮሚኒቲ የመጡ ምንም ሰው የሌላቸው ሰዎች አሉ።
እነዚህ ሰዎች ተማሪዎች ብቻ አይደሉም፣ የተማሩ ሰዎች አሉ፣ እናቶች አሉ፣ ህፃናት ልጆቻቸውን ይዘው ይመጡ አሉ፣ ወጣቶች አሉ ለትምህርት ብለው እና እንደመጡ እዚህ መውደቂያ አላገኙም። ሸልተሮቹ ሞላ ተብለዋል። ከዚህ ቀደምም 2-3 እኛም ፕሮግራም ሰርተንበታል እና እንግዲህ ትላንትና በተሳሳተ መንገድ ወይም በተጭበረበረ የትምህርት ቪዛ ካናዳ የገቡ ተማሪዎች ጣፈንታን በተመለከተ አዲስ ህግና የሚኒስትሩ ትዕዛዝ ተሰምቷል። ቅድም ወደ በኋላ እመለስበታለሁ ብዬ ነበረ እና ምንድን ነው የተሰማው ዜና? እንግዲህ እንደምታስታውሰው ባለፈው ሳምንት ሰርተናል። የህንድ ተማሪዎች ችግራቸውን አውጥተው እንደዚሁ ሼልተር በር ላይ ወድቀው እየተቸገሩ ስለሆነ ሼልተር በር ላይ አይደለም፣ የመንግስት መስሪያ ቤት የካናዳ የቦርደር ኤጀንሲ የሚባለው መስሪያ ቤት ደጅ ላይ ነው ድንኳን ጥለው ሚሲሳጋ ውስጥ የተኙት እና እዛ ተኝተው የቦርደር መስሪያ ቤቱ በተጭበረበረ እንግዲህ እዚህ ሀገር ከህንድ ሀገር ትምህርት ቤት ትገባላችሁ ዩኒቨርሲቲ ትገባላችሁ ብሎ የስቱደንት ቪዛ የቪዚተር ቪዛ ሰጥቷቸው የመጡ ሰዎች ናቸው። እዚህ ሲመጡ ትምህርት ቤቱ ምን አላቸው? አላቃቸውም። አንዳንዶቹ 3 ዓመት፣ አንዳንዶቹ 2 ዓመት፣ አንዳንዶቹ 5 ዓመትም ይኖራሉ። ምክንያቱም ከገቡ በኋላ እኔ ግራ ገብቶኛል። ልጆቹን ሁሉ ማቃቸውን ጓደኞችን ጠይቄያቸዋለሁና በትምህርት ተብሎ መጥቶ ትምህርት ሳይማሩ ምን እየሰሩ 5 ዓመት እዚህ ቆዩ በህገወጥ መንገድ ብዬ ሁሉ ጠይቄያቸው አንደር ዘ ቴብል የሚባል ለምሳሌ እዚህ ተጋብተዋል። ግራ ይጋባሉ። ገብተዋል፣ ቪዛ አግኝተዋል። ያገኙት የስቱደንት ቪዛ ነው። ስለዚህ እዚህ ይመጣሉ። ኮሚኒቲ ይኖራቸዋል። ህንዶች ናቸው፣ ትልቅ ኮሚኒቲ አለ። ይሄዳሉ አንዱ ጋር አንድ የሆነ ስራ ያሰራዋል። ተራስ ማንኛውም ነገር ይከፍሏቸዋል። ገብቶሻል? እንዳይሞቱ እንዳይኖሩ ሆነው ይኖራሉ። መጨረሻ ያውቃቸው ቀኑ ሲደርስና ያ ጊዜ ሲያልፍ ግን ቦርደር ኤጀንሲው ፒክ አድርጎ ዲፖርት ያደርጋቸዋል። ስለዚህ ይሄ ከመሆኑ በፊት ተጭበርብረን የመጣ ነው አሉ። ስለዚህ ትላንትና የካናዳ ኢሚግሬሽን ሚኒስትር ፍሬዘር ስቴትመንት አወጡ። ስቴትመንቱ ምንድን ነው የሚለው? ላነበው ባጭሩ። ስቴትመንት ፍሮም ሚኒስትር ፍሬዘር ኮንሰርኒንግ ሪፖርትስ ኦፍ ኢንተርናሽናል ስቱደንት ፍራውድ ቱዴይ ዘ ኦነረብል ሲን ፍሬዘር ሚኒስትር ኦፍ ኢሚግሬሽን ሬፊውጂስ ኤንድ ሲቲዘንሺፕ IRCC issued the following statement. There have been recent reports of international students and graduates facing removal from Canada after letters of acceptance submitted as part of their study permit application were determined to be fraudulent. አሁን የመጡበት መንገድ የተጭበረበረ ነው ተብሎ ስለታመነ የቦርደር መስሪያ ቤቱ ይሄ አስገድዶ ከሀገር የሚያወጣው መስሪያ ቤት ልጆቹ ተገደው እንዲወጡ የሚል መመሪያ ወጣ። እንደምታውቂው ደግሞ ባለፈው ሳምንት ከሳምንት በፊት የካናዳ መንግስት በትምህርትም ይሁን በቪዚተርነት እዚህ ሀገር የመጡ ዘመድ ያላቸው ገብቶሻል ማረፊያ ያላቸው ከሆኑ ስራ እንዲሰሩ የወርክ ፐርሚት ፍቃድ ይሰጣቸዋል። ስራ ደግሞ የሚሰሩ ከሆነ ፕሮዳክቲቭ ይሆናሉ፣ ታክስ ይከፍላሉ። they are becoming part of the Canadian society. እንደሱ ከሆኑ ቋሚ የመኖሪያ ፈቃድ እግረ መንገድ ደግሞ የሚያገኙበት እድል ይመቻቻል። ስለዚህ ሰዎች ስለመጡ እዚህ ሀገር እንደ ድሮ የጉብኝት ጊዜ ካለቀ ልቀቅ አይባሉ። ስራ የሚሰሩበት እድል እንትናቸው የሚራዘምበት እድል ተፈጥሯል። እነዚህ ልጆች ግን በተማሪነት ቪዛ ነው የመጡት። ተማሪነታቸው ደግሞ በተጭበረበረ መንገድ ነው። ተማሪ ሆነው አይደለም፣ ቪዛውን እንዲያገኙ ብቻ ነው ተማሪዎች ናቸው ያሏቸው። ስለዚህ እዚህ ከመጡ በኋላ ትምህርት አይማሩም፣ ይገባሉ፣ ያመለክታሉ፣ አሳይለም ይጠይቃሉ። አሳይለም ሲጠይቁ ደግሞ ፕሮሰስ አለ። በተጠየቀው መሰረት ካላሟሉ የካናዳ ኢሚግሬሽን መስሪያ ቤት ደግሞ ሪጀክት ሊያደርጋቸው ይችላል። ሪጀክት ሲደረጉ ያላቸው ዕጣ ፈንታ ምንድን ነው? ዲፖርት መደረግ ነው፣ ከሀገር መባረር። በእኛ ተማሪዎችም ላይ የተፈጠረው ነገር ተመሳሳይ ነው። ከኛ ሀገር የመጡ በርካታ ሰዎች በአውሮፕላን ትኬት ቆርጠው ቪዛ አግኝተው ነው የመጡት። እዚህ ከመጡ በኋላ የሚቀበላቸዋል የተባሉት ትምህርት ቤት አልተቀበላቸውም። ያናገርናቸው ልጆችም እንዳረጋገጡልን ተይዞላቸዋል የተባለው ሆቴል አልተያዘላቸውም። ስለዚህ እነዚህ ሰዎች ምንድን ናቸው? they are on the air። ዘመድ ከሌላቸው፣ የሚያስጠጋቸው ቤተሰብ ከሌለ፣ ሆቴል ካልተያዘላቸው፣ ትምህርት ቤት ከሌላቸው እነዚህ ሰዎች አየር ላይ ነው ያሉት። ስለዚህ እነዚህን ልጆች መርዳት የኮሚኒቲው ግዴታ ነው፣ የሞራል ግዴታ ነው፣ የዜግነት የመወለድ ግዴታ ነው ብሎ ኢትዮጵያዊ ኮሚኒቲ በኢትዮጵያ ማህበርም በቤተክርስቲያንም ተባብሮ ሊረዳ ሞከረ።
ይሄ ነገር ግን የሚፈጽመው ወንጀሉን የሚፈጽመው አካል አገር ቤት ተቀምጦ ገንዘብ እየተቀበለ ቪዛ እያስመታ ወደዚህ ወደ አልታወቀ አረንቋና ማአት ውስጥ የሚከታቸው ተቋም ግን ሊፈተሽ አይገባም ወይ? ይሄንን ተቋም እንዲመረምር አዲስ የወጣው መመሪያ ከኢሚግሬሽን ሚኒስትሩ ምንድነው የሚለው? በካናዳ ውስጥ ትምህርት ቪዛ ለማሰጠት ፍቃድ ያላቸውን ትምህርት ቤቶች ለይታችሁ አምጡልኝ አለ። ይሄንን ፕሮሰስ ለማድረግ የሚሰሩ ኤጀንሲዎችን ህጋዊ ኤጀንሲዎችን ለዩልኝ አለ። ይሄንን ስራ እየሰሩ ያሉ ህገወጥ ኤጀንሲዎችንም ለዩልኝ አለ። ተማሪዎቹን ለመነገጃነት ገብቶሻል እዚህ ሀገር እንዲገቡ ለማጭበርበሪያነት የሚጠቀሙ ግለሰቦችንም ተቋማትንም አጣርቶ የካናዳ ደህንነትም ሆነ የካናዳ ሴኩሪቲ መስሪያ ቤት እንዲያጣራልኝ አለ። አሁን እንደ ኢትዮጵያዊ መጠየቅ ያለብን ምንድነው? እኛ ሀገርም ይሄንን ወንጀል የሚፈጽሙ ተቋማት አሉ። አንዱ የጠቀስነው ኢቲስትራይድ የሚባለውና ያንን ኢትዮጵያ ማህበር ተቀምጦ ያለውን ልጅ ገንዘብ ተቀብለው ለዚህ የዳረጉት አንድ ምስክር አለ። ድርጅቱን የነገረን ማለት ነው። እሱ ብቻ ሳይሆን ሌሎችም ጓደኞቼ በዚሁ መስሪያ ቤት በዚሁ ድርጅት የመጡ አሉ ብሏል። ይሄ ድርጅት ሊጣራ አጭበርባሪነቱ ሊጋለጥ ይገባል። ልክ እንደዚሁ በማጭበርበር ልጆቹን ወደዚህ የሚልኳቸው ተቋማት ሊጋለጡና የካናዳ መንግስት ሊያውቃቸው ይገባል። ምንድነው ከአስተያየቶቹ መካከል ምንድነው ኢትዮጵያ በጣም አሁን ያለችበት ሁኔታ ሰው ለመኖር የሚችልበት ሁኔታ አይደለም እና ካናዳ ማንም ሰው ይኖራል። ካናዳ ደግ ነች። ካናዳ ቤት ይሰጣል። ካናዳ ገንዘብ ይሰጣል። ልጅ ቢወለድ ለልጆች ማሳደጊያ ይሰጣል የሚለው ነገር ትክክል ነው። ለምንድን ነው የምትከለክሉን ነው? እሺ ይሄ ሁሉ ነገር ሊሆን ይችላል፣ ግን መጀመሪያ የት ነው የምታርፉት? ማረፊያችሁን ማስተካከል አለባችሁ። ከዛ በተረፈ ደግሞ እንዴት ፕሮሰስ ማድረግ እንደሚቻል እሱን ሁሉ አውቃችሁ ተምራችሁ አጥንታችሁ ነው ወደዚህ መምጣት ያለባችሁ ነው የኛ ምክር። ምክንያቱም ካናዳ ውስጥ በተለያየ መንገድ ሰዎች ይመጣሉ። አንዱ በስቱደንት በተማሪነት ሊሆን ይችላል። አንዱ በጎብኝነት ሊሆን ይችላል። ከመጡ በኋላ ሀሳባቸውን ቀይረው አሳይለም ጠይቀው ሊቀሩ ይችላሉ። ሌላኛው ሬፊውጂ ሆነው የሚመጡ አሉ። ሱዳን ለምሳሌ ኢትዮጵያውያን በርካታ ኢትዮጵያውያን በጦርነት ጊዜ በሰባዎቹም በነበረው በረሃብ ጊዜ በተለያየ ችግር ጊዜ ሱዳን ገብተው ኬንያ ገብተው ከዛ በኋላ ፕሮሰስ ተደርገው ዩኤንኤችሲአር መዝግቧቸው በስደተኝነት የካናዳ መንግስት ስፖንሰር አድርጓቸው እዚህ ያሉ ሰዎች ድርጅቶች ስፖንሰር አድርጓቸው በህጋዊ ሬፊውጂነት ይመጣሉ። ከዛ ሬፊውጂ ሆነው ሲመጡ የካናዳ መንግስት ባዘጋጀው የሬፊውጂዎች መደገፊያ ስርዓት መሰረት ሴትልመንታቸው ይስተናገዳሉ፣ ሼልተር ያገኛሉ፣ ስራ ያገኛሉ፣ ፒአር ያገኛሉ፣ የካናዳ ሶሳይቲ አካል ይሆናሉ። ሌላኛው መንገድ በስኪልድ ማንፓወር በተማረ ሰውነት እውቀቴን ሸጬ ካናዳ ውስጥ አንድ ተቋም ውስጥ ተቀጥሬ ሸጬ እመጣለሁ። ይሄ 450,000 እንደውም አሁን እያሳደጉት ነው። በአመት ካናዳ ከመላው ዓለም ከ450,000 በላይ ስኪልድ ማንፓወር እና በተለያየ መንገድ እዚህ መጥተው አገልግለው ሰርተው ለመኖር የሚፈልጉ ሰዎችን ትቀበላለች። ኢትዮጵያውያንም ይህንኑ የካናዳ የኢሚግሬሽን መስሪያ ቤት ዌብሳይት ውስጥ ገብተው ሌጋል በሆነ መንገድ ክራይቴሪያውን አይተው የሚያሟሉ ከሆነ ያንን አሟልተው ተመርጠው መምጣት ይችላሉ። እዚህ ሀገር ህጋዊ ሆነው የሚሰሩ የኢሚግሬሽን ሎየሮች አሉ፣ ህጋዊ ሆነው። ስለዚህ እነዚህ ሎየሮች በህጋዊ መንገድ ፕሮሰስ ሊያደርጉላቸው ይችላሉ። ከህጋዊ ሎየሮቹ ጋር መገናኘት ይችላሉ። ይሄ ሌላኛው የመምጫ መንገድ ነው። የመጨረሻው መንገድ ቅድም ያልነው ተማሪ ሆኖ መምጣት ነው። ተማሪ ኢንተርናሽናል ስቱደንቶች በጣም ብዙ ናቸው። ካናዳ ባሏት ዩኒቨርሲቲዎች በመላው ካናዳ 10ሩም ፕሮቪንሶች ተማሪዎች ይመጣሉ ከሁሉም ዓለም። ሲመጡ የስቱደንት ቪዛ አግኝተው ነው። ስቱደንት ቪዛ አግኝተው ሲመጡ የመኖሪያ የትምህርት ቤት የሚቆዩበት ጊዜ ከዛ ደግሞ ትምህርት ላይ ሆነው ስራ እንዲሰሩ ስራ ይመቻችላቸዋል። ይሄ ሁሉ ፋሲሊቲ የተሟላላቸው ሆነው ነው የሚመጡት። ከኛ ሀገር የሚመጡ ተማሪዎች የሚመጡበትን ትምህርት ቤት ማንነት፣ ተቋሙ የት ከተማ እንደሚገኝ፣ አድራሻው ፊዚካል አድራሻው የት እንደሆነ በኢሜል ከዩኒቨርሲቲው ጋር ተገናኝተው ያኛው ድርጅት ምንድነው የሚረዳቸው ኤጀንሲ የተባለው ምናልባት ቪዛ እንዲያገኙ ፕሮሰስ ሊያደርግላቸው ይችላል። እንደ ተማሪ ግን ከትምህርት ቤት ከተቋሙ ጋር ግንኙነት መመስረት ያለባቸው እነማን ናቸው? ተማሪዎቹ ናቸው።
ትምህርት ቤቱ ተቀብያለሁኝ ብሎ ኢሜል ኮንፈርሜሽን ሲልክላቸው ያንን በእጃቸው መያዝ አለባቸው ሲመጡ ያ ማስረጃቸው ነው ከዛ በተረፈ ደግሞ ትልቁ ምንድነው የደረሰባቸውን ትክክለኛውን ነገር መግለጽ አለመቻላቸው ነው ምክንያቱም ቤተሰብ ይሄንን መስማት የለበትም ካናዳን የመጣሁት አሜሪካን የመጣሁት ብለው ዝምታን መርጠዋል ይሄ ደግሞ አይበጃቸውም ከዚህ በኋላ እንኳን አሁን ተቀባይነት ቢያገኙ ከዚህ በኋላ እንኳን ኬዛቸው ፕሮሰስ እስኪደረግ ድረስ በጣም ብዙ ነገር ይፈጃል ስለዚህ ይሄንንም መገንዘብ በስነ ልቦና በአካልም በሁሉም ነገር ተዘጋጅታችሁ መምጣት ትችላላችሁ ለማለት ነው እንጂ ካናዳ ሰፊ ሀገር ነው በጣም ብዙ ስደተኛ ያስተናግዳል በጣም ትልቅ ሀገር ነው ብዙ ሪሶርስ ያለው ሀገር ነው በስደተኞች የተገነባ ሀገር ነው ስደተኛ ይፈልጋል ነገር ግን ስትመጡ ሊጠቅማችሁ በሚችል ነገ ህይወታችሁን አፌክት በማያደርግ ቤተሰቦቻችሁን በማይጎዳ እናንተንም ለስነልቦናዊና ለአካላዊ ጉዳት በማይዳርግ መንገድ ነው መምጣት ያለባችሁ ነው እንጂ ካናዳ ሰፊ ሀገር ነው በጣም ብዙ ሰው ይፈልጋል ቀላል ሀገር አይደለም ትልቅ ሀገር ነው በረዶ ያለበት ሀገር ነው ውጣ ውረድ ያለበት ሀገር ነው ዝም ብሎ አልጋ ባልጋ አይደለም እንደምታስቡት አይደለም ተንኳክቶም የመሸበት እንግዳ ታሳድራላችሁ ወይ የሚባልበት ሀገርም አይደለም ስለዚህ ኮሚኒቲ ይፈልጋል ስፖንሰር ይፈልጋል ሰው ይፈልጋል ተቋም ይፈልጋል ምናልባት አንድ ስልክ አለን ይሄንን እናስተናግድ እሺ ከዚህ ጋር በተያዘ እና ይሄንን አንድ ስልክ ነበረን በመሃል ተቋርጦ ነውና ከዚሁ ጉዳይ ጋር በተገናኘ ልናወራ በሚቀጥለው ሳምንት ቀጠሮ ይዘናል እና ይሄንን ለማለት ነው እንድትዘጋጁ ስትመጡ ለማለት ነው የዛሬውን ዝግጅታችንን ከማጠናቀቃችን በፊት አብረውን ለነበሩ ሁሉ ምስጋና ማቅረብ አለብን አንድ ሙዚቃ እንጋብዛለን ግን ምስጋናችንን አመንሲሳ ደብሬ ማርታ ማንነት አስተያየት ስለሰጣችሁን በዩቲዩብም በፌስቡክ ላይ ዳናት ካሊፎርኒያ በጣም አድርገን እናመሰግናለን እዚሁም በካናዳ ደግሞ አብራችሁን ለነበራችሁ ላዳመጣችሁን ለኤልያስ ጨበሬ ሜክሲኮ ቡክ ክለብ በኤግዚቢሽኑን ተመልከቱለት እዛ ያላችሁ መላኩ ፈንድቃ በጣም እናመሰግናለን መላኩ በላይ ለኢትዮጵያ ኪነጥበብ ባህል ያደረክላለው አስተዋጽኦ እና ቤትም እንዳይፈርስ እኛም በመንችለው ጥሪያችንን እናስተላልፋለን የኛም ቤት ነው የኢትዮጵያውያን ሁሉ ቅርስ ነው ለሆዳ ኦሶቦሊ እንደዚሁ የጆርናሊስት ፎር ሂውማን ራይትስ JHR program manager. Thank you very much. Dr. John Ralston Saul, he's a philosopher, writer, and he's a leading Canadian political philosopher and public intellectual. We thank you very much for your time and for the exclusive interviews that you gave us. We will post the interview on our YouTube channel for those of you who would like to listen to what Dr. John Ralston says about our time, our future, and would like to invite you to visit our new perspective አዲስቅኝት YouTube channel and www.addisperspective.com website and thank you very much for being with us የሙሉ ቀንን እንጋብዝ አይደለም እስከዛ ሶሲ Setevano
ባቦች መካከል ቁጭ ብለን በርካታ እንደ ዛሬው ሳይሆን ፍቅር ባላቸው ምን ተጫውተን ነበር እኔና አንቺ ብቻ አቅፌ ሸፈሽኝ ካፍታ በላለቀ ብርድ ልብስ ሳትሻ ተኝተህ ሲሞቀን ያለፈ ወደ ፍቅር አስበሽ ገምቺ ማን ነበር ያለኔ ማን ነበር ያላንቺ አዲስ ቅኝት መቀመጫውን በቶሮንቶ ካናዳ ያደረገ የመረጃና የመዝናኛ የሚዲያ አገልግሎት ነው። አዲስ ቅኝት በዩቲዩብ፣ በፌስቡክ፣ በቴሌግራም፣ በዋትስአፕ www.addisperspective.com ሐሙስ በቀጥታ